ያላቸው ያሸዋ ያለበት ማዕበል ለቤተሰባችን ትልቅ መከራ ነበር። ግን በጸሎት ውስጥ እግዚአብሔር ድንቅ ነገር አምጥቷል፣ ደስታ አምጥቷል። ሐዘናችንን እግዚአብሔር ወደ ደስታ ለውጧል እና እግዚአብሔር ይባረክ። እንግዲህ ብዙ ቦታ እየተጋበዘች ጠዋት እንደነገርኳችሁ ትናገራለች። የኛ ሕዝብ ብዙ መምጣት ነበረበት። ቢሆን ያለው በልቧ ያለውን ታካፍላለች። ጌታ ይባርክ። Okay. So ዳዲ እንዳለው ብዙ ቦታ ጠራለው ግን ብዙ ጊዜ በዙም ነው ኦንላይን ነው በሰው ፊት እንደዚህ ተናግሬ አላውቅም። So ለኔ አዲስ ነው። ከመጀመሪያ በፊት ግን ገኒን በጣም ቴንክ ዩ ማለት እፈልጋለሁ። ይሄን ፕሮግራም ሳዘጋጀሽ ጋይ ሰይፉም ትየጽጌ ቴንክ ዩ ሶ ማች ቸርቹም ስለከፈታችሁ ለዚህ ስለ ኦቲዝም ኢንፎርሜሽን ሼር ለማድረግ ግን ዳዲ እንዳለው ነፃነት እባላለሁ። ካሌብ ባለቤቴ፣ የመጀመሪያ ልጄ ጆሹዋ እና ያኤል እዚህ ናቸው። እኔ ደግሞ በዚህ ፊልድ ውስጥ በሜዲካል ፊልድ ውስጥ ከልጆች ጋር መስራት የጀመርኩት ከ15 ዓመት በፊት ነው። ብዙ ኤክስፒሪየንስ አለኝ ከልጆች ጋር። ግን ከኦቲዝም ልጆች ጋር መስራት የጀመርኩት in the last maybe 5 years ነው። ስለ ኦቲዝም ትሪትመንት ስለ ኦቲዝም አዌርነስ ከማውራቴ በፊት መጀመሪያ የራሴን ምስክርነት sorry don't worry የደስታ ለቅሶ ነው don't worry ግን የራሴ ምስክርነት መናገር እፈልጋለሁ። የመጀመሪያ ልጄ ጆሹዋ ሲወለድ he was very healthy ምንም ችግር አልነበረውም። he was በእድሜው ነው ዋክ ያደረገው፣ በእድሜው ነው ብዙ ነገር ያደረገው። ፊዚካሊ ምንም ችግሮች አልነበሩትም። ወደ አንድ ዓመት ተኩል ወደ ሁለት ሲገባ አንዳንድ ሳይን እና ሲምፕተም ማየት ጀመርን እና ማየት የጀመርነው ስንጠራው ለስሙ ስንጠራው አይዞርም ነበር። ምግብ ደግሞ በጣም ጥቂት ምግብ ነበር የሚበላው፣ 2-3 ምግብ ብቻ ነበር የሚበላው። ደግሞ ሌላ ከልጆች ጋር አይቀላቀልም ነበር እና ትልቁ ነገር ለኛ በጣም ያስቸገረን ነገር በቃ ልክ እንደ ራስ ልጅ every night ይነሳ ነበር every hour ለ4 ዓመት አልተኛም እና ሲነሳ I knew something was wrong በቃ ፔን እንደነበረው ያስታውቃል። ብዙ ጊዜ ሆዱን ይዝ ነበር፣ ያምጥ ነበር። ግን ማንም በቃ ችግሩን አላወቀለትም እና ብዙ ሳይን ስናይ እንደዚህ አይነት ሲምፕተም ሳይ ደግሞ ቃላትም አልነበሩትም። በቃ ብዙ አይናገርም፣ ቃላት አልነበረውም እና እኔ ዶክተር ጋር ስወስደው እኔ እንዳልኩት ሆስፒታል ነበር መሰራው በዛ ጊዜ ችልድረንስ ሎስ አንጀለስ ሆስፒታል እና ዶክተር ጋር ስወስደው ብዙ ጊዜ በቃ ነፂ አንቺ ቱ ማች ሰምታቂ ነው በቃ ፊልድ ውስጥ ሰምትሰሪ ነው ብለው ቤት ይልኩኝ ነበር እና ውስጤ ግን as a mother አንድ ነገር ችግር እንዳለ አውቅ ነበር። ግን በቃ ስሄድ በቃ it's okay ምንም ችግር የለም ልጅ ነው ደግሞ አበሻም እንደምናውቀው የኔ ፋሚሊ especially ነፂ በቃ ወንድ ነው ቀስ ብሎ ይናገራል በቃ ኦቨርቲንክ አድርገሻል ብሎ እንዳልኩት በቃ ያባብሉኛል እና of course it's easier እሱን መስማት ልጄ autism አለው ብዬ ከመቀበል it was easier just to say ቀስ ብሎ ይናገራል it's okay። በዛም ጊዜ ሁለተኛም አርግዤ ነበርና I was በቃ ቢዚ ነበርን በዛ ጊዜ and so finally ወደ 2 ዓመት ተኩል 3 ሲገባ በቃ ለምን ትምህርት ቤት አታስገቡትም ተባለን። አስገባ ነው። ቲቸሩ ጠራችኝ ከ1-2 ሳምንት በኋላና ነፂ ጆሮን ቼክ ተደርጓል፣ ስንጠራው አይሰማም አይዞርም አለችኝ። በዛ ጊዜ finally በቃ አንድ ሰው አየ እኔ ያየሁት ነገር አየ ብዬ
በቃ I felt like okay አሁን ምንድነው next step እና ከዶክተሩ ጋር ተነጋግረን ጆሮን ቼክ ይደረግ ተባለ ጆሮን ቼክ ተደረገ ቼክ ሲደረግ ምንም ችግር የለም ብዙ አውቲዝም ልጆች ጆሮአቸውን ቼክ ሲደረጉ የጆሮ ችግር የለም ይበረም ቢሰማሉ ግን በራሳቸው ዓለም ናቸው እንዳልኩት ሲጠራ አይዞርም ነበር and so ወሰርኩት ምንም ችግር የለም ግን በዛ ጊዜ I knew በቃ ሌላም ሰው አይቶታል I have to በቃ ሄጄ evaluate መደረግ አለበት አልኩኝ እና ሄድኩኝ ወደ ዶክተር ጋር ሄድኩኝ ሁለት ቦታ ወሰርኩት evaluate እንዲደረግ እና ሰወስተው ሁለቱም ቦታ they said he had severe autism ደግሞ ቴስት ሲደረግ ከ1% በታች ነው አሉኝ እና በዛ ጊዜ ዳያግኖሱን ሲሰጡኝ it was of course it's hard ለመስማት ይሄ ግን at the same time finally በቃ somebody አየው ያየሁትን ነገር አየው እና በቃ finally ለልጄ something አገኛለሁ therapy በቃ አንድ ነገር ይኖራል ግን ፔፐር ወርኩ ሳነበው ብዙ ነገር የተጻፈው በቃ most likely አይናገርም በዳይፐር ነው የሚቀረው እና አንድ ቀን behavior በጣም ብዙ behavior ስለነበረው አንድ ቀን maybe institution መግባት ይችላል ብለው ተጽፎበት ነበር ፔፐሩ ላይ እና እንዳልኩት በዛ ጊዜ ግን I still በቃ hope ነበረኝ because በቃ I knew በቃ something በቃ therapy ካገኘ ጥሩ ትምህርት ቤት ካስገባሁት ልጄ በቃ ደና ይሆናል ብዬ because I believed በቃ በሜዲካል ሲስተሙ በጣም ብዙ እምነት ነበረኝ በዛ ጊዜ እና everything አረገን እና most people autism ልጆች ያላቸው ያውቃሉ ሁለት ቤተሰብ መስራት አይችልም እና አንዳችን sacrifice ማድረግ ነበረብን እና እኔ በሜዲካል ፊልዱ ስመሰራ እኔና ባሌ ተነጋግረን እኔ እዛ ልሁን more access አለኝ more ለtherapy ጥሩ በቃ therapist እንዲያገኝ እና ባሌ ነው sacrifice ያደረገው እና every day 40 hours per week speech therapy OT therapy ብዙ አይነት therapy ወስደው ነበር በዛም ጊዜም አራስ ልጅ ነበር እሷን የያዘ ነበር every day therapy የሚወስዳት special class የሚወስደው and then special class የሚሄድ ነበር አየነው 2 ወር 3 ወር 4 ወር 6 almost 8 ወር ሲደርስ ምንም ለውጥ አላየሁም እንኳን ለውጥ ማየት ወደ ኋላ መሄድ ጀመረ even worse በቃ ምንም ቃላት የለም በራሱ ዓለም ነውና more actually behavior አመጣ እና behavior ሲያመጣ ቴራፒስቶቹ more forceful መሆን ጀመሩ አልፈለኩትም እና በዛ ጊዜ ነው በቃ እግዚአብሔርን አንድ ጊዜም ለምን ቢያጠየቅኩትም ለምን እንደዚህ አይነት ልጅ ሰጠኝ ቢም ጠይቄም አላቅም ግን ያልኩት እግዚአብሔር ምንድነው በዚህ መማር እንድትፈልገው what do you want me to learn from this እና በዛ ጊዜ በልቤ የተሞላው በዛ ጊዜ በጆሹዋ ብዙ ልጆች ይፈወሳሉ በጆሹዋ ብዙ ልጆች ይፈወሳሉ እና ልቤ በሱ ተሞላ እና በቃ በጣም ሰላም ተሞላሁኝ በዛ ጊዜ እና ኦኬ አልኩኝ በጆሹዋ ልጆች ይፈወሳሉ ማለት ይሄ ለኛ ብቻ አይደለም የመጣው ይሄ ነገር ለሌላም ሰው እንዲተርፍ ነው ለሌላ ልጆችም እንዲተርፍ ነው እና ስንት ጊዜ ራሱ ከዛ በኋላም ትሪትመንትን ስናደርግ ጊቭ አፕ ማድረግ ስፈልግ አላረኩም because ሳስበው ለጆሹዋ ብቻ አይደለም ለጆሹዋ ላይ ጊቭ አፕ ብቻ ሳይሆን ለስንት ልጆች ነው ጊቭ አፕ ማድረገው ብዬ I kept going እና ሌላ ነገር ደግሞ በዛ ጊዜ ኦኬ በጆሹዋ ልጆች ይፈወሳሉ ግን what do I do አልኩኝ እግዚአብሔር what do I do እና እንደገና የተሰማኝ do your own research አርጊ አንብቢ research አርጊ እና ባሌ ይነግራቸዋል every day ከዛ በኋላ ሙሉ ቀን ስራ ሰራለው almost 12 hours ነበር መሰራው እቤት መቼ ደግሞ the whole night research ነበር ማድረገው አነባለው እና በዛ ጊዜ አነብ አንድ ዌብሳይት አገኘሁኝ ስለ autism treatment የሚናገር እና እነሱ የሚያምኑት ከስር autism የሳይኪያትሪክ ኢሹ ብቻ ሳይሆን
autism ብዙ ከስር ያለ ችግሮች እንዳሉ ነው የሚያምኑት እና ሳነበው ስለ ምግብ ስለ ግሉተን ዴሪ የወተት ዘር እንቁላል ሶይ እነዚህ ምግቦች ኢንፍላሜሽን እንደሚያመጡ እና ሳነበው it makes sense በቃ ብዙ ነገር ያሉት it makes sense ለኔ እኔም እንዳልኩት በዛ ጊዜ በሜዲካል ፊልድ ነበር መሰራው እና I know የእግዚአብሔር ሰዓት ነበር ግን እሱን ዌብሳይት ካገኘሁት በኋላ within 1 to 2 weeks ኮንፈረንስ ነበራቸው ይሄ ግሩፕ እና ኮንፈረንሱ ደግሞ እኔ መኖርበት ሀገር ውስጥ ነበር ሎስ አንጀለስ ነበር መኖርበት ዛ ጊዜ እና የ3 ቀን ኮንፈረንስ ነበራቸው everything በቃ day off ወስጄ ሁሉም ነገር ትቼ ሄድኩኝ ለ3 ቀን እና ከዓለም በሙሉ በቃ ቶፕ የሆኑ ዶክተሮች ይሄ የሚያምኑ this is called holistic medicine or biomedical medicine or ሌላ ነገር integrative medicine ይባላል እና እነሱ የሚያምኑት root cause ከስር ችግር እንዳለና ከስር ችግር ሲፈታ ልጆቻችን ይሻላቸዋል every day እዛ ሲሄድ ለ3 ቀን ነው ሄድኩት ሙሉ ቀን 8 ሰዓት ነበርና every day የተማርኩት ነገር የመጣውኝ ካሌብን ነግረው ነበር ዛሬ ወተት አውጣ the next day gluten አውጣ በቃ እሱ ደግሞ ግራ ገብቶታል what are you talking about ይለኛል ምን ማለትሽ ነው እና it's okay ካሌብ እመነኝ just do it እለዋለሁ እና እንደዛ ስናረግ finally የሶስቱ ቀኑ ኮንፈረንስ አለቀ የተማርኩትን ነገር ሁሉ ቤት አምጥቼ አፕላይ ማድረግ ጀመርኩኝ ለልጄ እና የመጀመሪያው ሳምንት ወተት ሳወጣለት ልጄ አይ ኮንታክቱ ተመለሰ ማለት ጆሹዋ ስለው መዞር ጀመረ አየኝ for the first time almost ለአንድ አመት ቴራፒ አድርገን ለውጥ አልነበረም even to the point ቴራፒስቱ በቃ ፊቱን ያያዙ እንደዚህ ነበር በቃ እንዲያየን እና እናደድ ነበር እንደዛ አታርጉት because ማን ነው በሪል ወርልድ ውስጥ especially ልጆች ማንም ሄዶ ጆሹዋ ይየኝ አይሉም they won't do that አንዴ ሁለቴ ጠርቶት ሮጦ ነው የሚሄዱት እና I said don't do that so ብቻውን just ዳይቱን ስቀይር እሱን ሳይ okay ይሄ ነገር ለካ እውነት ነው አለን ሁለተኛ ሳምንት ላይ ግሉተን ማውጣት ጀመረን ግሉተን ማለት የዳቦ ዘር እና በዛ ጊዜ እሱን ስናወጣ for the first time ቃላት ማውጣት ጀመረ እንዳልኳችሁ almost አንድ አመት full time speech therapy ABA ማለት behavior therapy 40 ሰዓት ሰዎች ቤታችን ውስጥ 4-5 ሰዓት የመጡ every day therapy ነበር የሚሰጡት on top of that 2-3 days therapy ሄድ ነበር therapy center ይሄ ሁሉ ያረጋን ምንም ለውጥ አላየንም ግን ምግቡን ስንቀይር ከስር ያለው ችግር የሆዱ ችግር ሲፈታ ልጄ ማየት ጀመረ መናገር ጀመረ ደግሞ መስማት በቃ ከኛ ጋር ኢንተራክት ማድረግ ጀመረ እንዳልኳችሁ በዛ ጊዜ አዲስ ልጅ ወልጄ ነበር እህት አለው never notice አርጓት አያውቅም አይቷትም አያውቅም በዛ ጊዜ ግን for the first time አያት ነካት ተጫወተ ከሷ እህት እንዳለው አወቀ እና እሱ ነው ያየነው እና basically almost 3 አመት ፈጀብን 3 years ግን ከስር ያለው ችግር ስንፈታ የተሻለው ስንሄድ it took us 3 years but I'm blessed to say ዛሬ ልጄ ይናገራል ያነባል ጓደኞች አሉት እና በዚህ አመት እንዳልኳችሁ መጀመሪያ ቴስት ሲደረግ ከ1% በታች ነበር በዚህ አመት ቴስት ሲደረግ ቲቸሯ የሮጠች ቴስት የጊፍትድ ፕሮግራም ነው ቴስት አይታ ነፂ ካሌብ ጆሹዋ ከ99% በላይ ነው ያመጣው ማንም ልጅ አምጥቶ አያውቅም በዚህ ትምህርት ቤት አለችኝ እኔና ካሌብ ደግሞ በደስታ ነው ያለቀሰው because even 50% ቢደርስልንም ደስታን አንችልም to be honest because ያለፍንበት እነሱ የነገሩን he would never talk በዳይፐር ነበር የሚቀረው እና ኢንስቲትዩሽን ነበር የሚገባው ይሄ ልጅ ደግሞ he is not even thriving he's flying he's doing so amazing በስንት ነገር ላይ እና ሁሉም ቲቸሮች የሚሉት በቃ ጆሹዋ በጣም የፍቅር ልጅ ነው በጣም ልጅን ይወዳል በጣም he's sweet እንደዛ ነው ሁሉም የሚሉትና ይሄ ሁሉ ምላችሁ የመጣሁት ዛሬ is to give በቃ ለእናንተም hope ለመስጠት ነው especially the autism parents because ለኛ የሚነገረን this is it
this is autism, accept it ነው የምንባለው። ልጄ ይሄ ሁሉ አመት ሲነሳ every night ይነሳ ነበር እንዳልኳችሁ ሆዱን ይይዝ ነበር እና finally መናገር ሲጀምር ጠየኩት ጆሹዋ ለምን ነበር ሆድን የምትይዘው ለምን ነበር ማተኛው እና he said mommy ሆዴን ያመመኝ ነበር አለኝ በዛ ጊዜ ልቤን ሰበረው because ስንት ልጆች ቃላት ስለሌላቸው they can't tell us ሆዴን አመመኝ they can't tell us ራሴን አመመኝ ግን የሚያረጉት በአክሽናቸው ነው የሚያሳዩን እጃቸውን ያለበለባሉ ጭንቅላታቸውን ይመታሉ ወይም ራሳቸውን ይነክሳሉ because pain ሳላቸው more research ሳረግ deep research ማድረግ ስጀምር 91% of children with autism የሆድ ችግር አላቸው 70% የአመጋገብ ችግር አላቸው 30% seizure activity አላቸው I can go on በጣም በዚህ 15 እስከ 20 አመት ብዙ ሪሰርች አለ ስለ autism እና እንደዚህ አይነት ሪሰርች ያለ ለምንድን ነው የኛ ልጆች ትሪትመንት ማያገኙት ለምንድን ነው autism ሲባል ወደ ቴራፒ ብቻ ምን ሄደው ለምንድን ነው ከስር ያለው ችግር ማይፈታው ሃይ እና basically Joshua ከስር ያለው ችግር ሲፈታ he got better blood work ስናደርግ vitamin D deficiency iron deficiency ብዙ deficiency እንዳለው አገኘን ደግሞ ለምን አይኖረውም 2-3 ምግብ ነበር የሚበላው በዛ ጊዜ most autism ልጆች ደግሞ እንደዛ ናቸው picky eater ይባላሉ እና again ወስደው hospital please blood work አድርጉለት ስላቸው ለምን that's just autism ይሉኛል no ግን አይበላም finally convince ያደረኳቸው እህቱንም ወሰድኩኝ እሷ ምንም ችግር የሌላት ናት እና እሷ ባመጣተስ እሷ 2 ምግብ ነው የምትበላው ብላችሁስ ምን ታረጋላችሁ እንዴ እንደዚህ እናደርጋለን blood work ና ኦኬ ለምን ለሷ እንደዛ ታረጋላችሁ ለኔ ልጅ አታረጉም አልኳቸው ለምንድን ነው autism ሲባል ወደ feeding therapy ብቻ feeding therapy ከስር ችግሩን አይፈታም እና finally blood work ማድረግ ጀመርን እንዳልኩት blood work ሳየው vitamin D iron ስንት ነገር good loss ነበረው deficiency ነበረው እና እሱ ሲሞላ መተኛት ጀመረ በኋላ ኢንፌክሽኑን find out ስናደርግ ሆድ ውስጥ ብዙ ኢንፌክሽኖች ነበሩ ብዙ ልጆች with autism ደግሞ they're prone to infection እና እሱ ችግር ሲፈታ ደግሞ even more speech even more focus እና it took us like I said 3 years ግን ይሄ ሁሉ ከስር ያለው ችግር ሲፈታ ነው ልጄም ደና መሆን የጀመረው ደና ሲሆን I remember በዛ ጊዜ እንዳልኳችሁ ሆዴን ያመመኝ ነበር ሲለኝ I decided በቃ I have to do something for these children ለነሱ ድምጽ መሆን አለብኝ I have to help these kids because ማንም ለነሱ የቆመ አይደለም ደግሞ ያወኩ እንዴት ይሄ ሁሉ information ስለ autism treatment ያወኩኝ እንዴት how can I continue to practice medicine the way I do it's not fair አልኩኝ እና በዛ ጊዜ time off ወሰድኩኝ ከስራ በቃ I need በቃ እግዚአብሔር እንዲነግረኝ what is my next step እና I took time off እና በዛ አመት ደግሞ ደንቨር መጣን ጋይ ሰይፉት የጽጌጋ usually Christmas እንመጣለን በዛ ጊዜ መጣን እና during that time እንደኔ አይነት ዶክተሮች ፕራክቲሽነሮች አገኘሁኝ እዚህ ደንቨር ልክ እንደኔ ልጆቻቸውን recover ያደረጉ እና ስንነጋገር ለምን የራሳችን ነገር አንከፍትም ለምን because there's nothing out there for our kids we have to do something አለን እና አሁን 3 አመት ይሆናል ክሊኒክ ከከፈትኩኝ it's called Lighthouse Complex Care እና ከ6 ወር ኮቪድ ከመጣ በፊት ነው የከፈትነው ክሊኒኩ ኮቪድ ከመጣ በኋላ ደግሞ ወደ telemedicine አሁን ሁሉም ነገር በዙም ነው ማረገው all of my doctor's visits all my visits ከፔሽንቶቼ ጋር እና በጣም ብዙ አበሻ ነው ፔሽንቶቼ እና even ዛሬ የautism ልጅ ባይኖራችሁም autism በሁሉም አበሻ ቤት ገብቷል የወንድም ልጅ የእህት ልጅ somebody you know የጓደኛ ልጅ autism አለው እኔ ከሁለት maybe 3-4 ወር በፊት አንድ ቶክ ሾው የሄለን ሾው ተጠርቼ ነበር እና ስሄድ maybe expect ትንሽ ሰው ይመጣም ብዬ ነበር ከቀረብኩኝ በኋላ ግን ካሰብኩት በላይ ስንት መቶ አበሻ ነው ሳይን አፕ ያደረገው በአንድ 2 ቀን ውስጥ
እና ከዚህ ብቻ ሳይሆን ከሁሉም ሀገር ከዱባይ ከዩሮፕ ከኢትዮጵያ አሉኝ ፔሽንቶች እና one thing I want to tell you is that የኛ ኮሚዩኒቲ በጣም ሰፈር ያደረገ ነው በዚህ ነገር ላይ ደግሞ በሳይለንስ ነው ሰፈር የሚያደርጉት አይናገሩም ወይም ሼም ይኖራል ወይም there's a stigma ከአውቲዝም ነገር ጋር ግን ትልቁ ነገር መሰማው most of my patients ነፂ ያንቺን ቶክ ከሰማኝ በኋላ ወይም ያንቺን ኢንተርቪው ከሰማኝ በኋላ especially ብዙ እናቶች ብሎኝ ነፂ መተኛት ጀመርኩኝ መብራት ጀመርኩኝ እና ይሄ ፈውስ ለልጆች ብቻ አይደለም የመጣው ለቤተሰብ በሙሉ ነው እና ጋይስ ሁሉ ጊዜ ይለኛል ያየኛል ቤት ስሰራ ከቤት ነው መሰራው ኦንላይን እና ነፂ ስራሽ ያንቺ አገልግሎት ነው ይለኛል እና I see that every day I see that እንዳልኩት because it's not ልጆቹ ብቻ አይደሉም there are so many እናቶች አባቶች even suicidal የሆኑ እናቶች አሉኝ ነፂ ያንቺን ስሰማ በቃ ጨለማው ተጋፈፈልኝ finally ለልጄ አንድ ነገር አለ ብዬ ያስኩኝ ብለው ይመጣሉ እና አሁን 3 አመት ሆኖኛል ይሄ ክሊኒክ ከከፈትኩኝ እንዳልኩት መጀመሪያ እንደዚህ ቮካል አልነበርኩኝ ብዙ ስለራሴ ቴስቲሞኒ አልናገርም ነበር number 1 እግዚአብሔርን የጠበኩት ነበር በቃ it's time ሁለተኛ ደግሞ ልጄም በቃ የሱን ፐርሚሽን ፈልጌ ነበር በቃ በኋላ ለምን ተናገርሽም እንዲለኝም አልፈለኩም እና the other thing is የራሴ ቴስቲሞኒ ብቻ ነበር አሁን ግን በዚህ 3 አመት I have hundreds of patients who say ነፂ ልጄ ተናገረ ልጄ በላ ልጄ I actually have a few of my patients here today every day ነው መሰማው that እንደዚህ አይነት ቴስቲሞኒ ነው መሰማው እና አሁን የራሴ ብቻ አይደለም የስንት መቶ ልጆች ነው መሰማው እና ዛሬ በጣም አዘንኩ ልጇ አሟት አልመጣችም ግን last week እዚህ ደንቨር ነው የሚኖሩት እና next time እመጣለሁ ብላለች ግን የ10 አመት ልጇ በ2 አመቱ ነው ቃላት ያቆመው but 2 years old አሁን 10 አመቱ ነው last week appointment ላይ ያለቀሰች ነፂ ልጄ ተናገረ እና every time እንደዚህ ነገር ስሰማ በቃ እንደ አዲስ ጆሹዋ እንደተፈወሰ ነው የሚመስለኝ በቃ እግዚአብሔር ያለኝ ነገር አስታውሳለሁ በጆሹዋ ብዙ ልጆች ይፈወሳሉ and I see that every day አየዋለሁ እና it makes it worth it ለኔ to go forward push ለማድረግ እና እኔ አሁን ዛሬ የመጣሁት ስለ autism awareness ስለ autism educationም ለመስጠት ነው እና one thing መላችሁ is I'm not saying autism cure አለው autism ይሄ ነገር በቃ we can just cure it ማለት አልችልም 100% እኔ ምለው ግን ከautism ጋር there is a lot of medical ከስር ያሉ ችግሮች አሉ documented research ብዙ research አለ እና researchu እንዳልኩት ቅድም ብዙ research የሚያሳየው የሆድ ችግር አለ there's something called the gut brain connection ሆዳችን is called the second brain ማለት የሆድ ችግር ሲኖር የብሬን ችግርም ይመጣል that's why ምግቡን ስቀይረው የልጄን ምግብ ብሬኑ መስተካከል ጀመረ አይ ኮንታክቱ መጣ ፎከሱ መጣ መናገር ጀመረ and now the reason why is because a lot of times in the gut there's something called leaky gut ማለት ከምንበላው ምግብ ወይም ከኢንፌክሽኖች ሆድን ይተረትራል ወይም ጨጓራን ይልጣል በአማርኛ I think that's the right way የሚባለው ግን ብዙ ነገር technically ምንበላው ምግብ ቶክሲን አለው እና what happens is የኛ ልጆች ይሄ gluten dairy egg soy ሲበሉ በጣም inflame ያደርጋቸዋል ሆድን ይተረትራል it causes holes in the gut leaky gut ይባላል እና እነዚህ ቶክሲኖች ከሲስተማቸው መውጣት የሌለበት ማለት ወደ ሰውነታቸው አይደለም it's supposed to go out to the toilet ግን happen የሚያደርገው እነዚህ toxins they leak out of the system and now they go into the blood ውስጥ ሲገቡ number 1 place የሚወዱት is fat tissue one of the most fatty tissues in our body is the brain so what happens toxinu ሄዶ እዛ ነው የሚለጠፈው and so then what happens ልጆቹ ግን
ይሄ ወተት ሆነ ግሉተን ሆነ እንደ ሱስ ነው በቃ ይፈልጉታል because it makes them feel good ግን it's not good for them ይበሉታል የኔ ልጅ almost በቀን አንድ ጀግ ነበር ወተት የሚጠጣው እና አይዋለሁ እሱን ሲጠጣ ግን ፍዞ ይሆን ነበር በቃ እንደ almost like እንደ ሃይ ነገር እና ሳነበው ለካ it's almost like ለነሱ እንደ drug ነው እንደዛ ነው በቃ ፍዝዝ ነው የሚያረጋቸው እና እንዳልኩት እሱን ሳወጣ ነቃ you know his brain woke up not because just brain function ግን ሆዱን ሂል ሳረኩ ነው ከዛ በኋላ ያረግነው እና ይሄን የኛ ክሊኒክ ስቴፕ ባይ ስቴፕ ነው የምናረገው first thing ዳየት ነው የምናየው የልጆቹን ምግብ ከዛ በኋላ ምግብን ከለወጥን በኋላ ቴስት ካረግን በኋላ ትልቁ ነገር እኔ የምለው ቴስት ዶንት ጌስ ዝም ብዬ autism ሳላቸው ይሄን ዳየት አድርጉ ይሄን ሰፕሊመንት ወሰዱ አልልም እኔ ብዙ ጊዜ ምለው ቴስት እናርግ መጀመሪያ let's check the blood the stool the urine ሁሉም ነገር ቼክ አድርገን I've never had one patient of mine ሁሉም ነገር normal የሆነ ብዙ ጊዜ especially autism ልጆች ችግር አለ ሌላ ችግር አለ ይሄን behavior የሚያመጣ እና የሆዱ ችግር ሲፈታ what I noticed is hyperactivity ይቀንሳን ፎከሱ ይመጣን ወሬውም ይመጣን እሱን ሁሉ እና every time ከስድ ያለው ችግር ሲፈታ like I said my kids they get better the other area ትልቁ area ማየው is የnutrition deficiency ማለት ቫይታሚን እጥረት እና ይሄ እጥረት የሚመጣው because የኛ ልጆች ብዙ ጊዜ የsensory issue ይባላል ማለት ሴንሳቸው high ነው everything even ሽታ ቴስቱ everything በጣም ሃይ ነው የሚሰማቸው ስለኛ ትንሽ ሜቢ በርበሬ የሚያቃጥልን እንደነሱ በጣም ነው የሚያቃጥላቸው overload ይባላል sensory so ምግብ ላይ በጣም ፒኪ ናቸው ሜቢ 2-3 ምግብ እንደዛ ነው የሚበሉት በጣም ፒኪ ናቸው አንዳንድ ልጆች አንድ ምግብ ብቻ ነው የሚበሉት በቃ that's it እና ብዙ የቫይታሚን እጥረት አላቸው ቫይታሚን ደግሞ ካላገኙ እንዴት ነው ብሬናቸው ዲቨሎፕ የሚያደርገው እንዴት ነው የሚያድጉት እንዴት ነው ሰውነታቸው ራሱ የሚያድገው እና that's why I say we have to check ከስር ያለው ችግር ቼክ ማድረግ አለብን እና እንዳልኩት ችግሩ ሲፈታ a lot of our kids they get better I think እሱ ነው ትልቁ ነገር ዛሬ መምጣት የፈለኩት ለመናገር የፈለኩት ስለዛ ነው ሌላ area ትልቅ ችግር ያየሁት ለልጆች is seizures እንዳልኩት 30% of kids with autism seizure አላቸው seizure ማለት ይሄ መቀጥቀጥ you know seizure activity ይሄ ደግሞ permanent brain damage ማምጣት ይችላል regular population 1% ብቻ ነው autism የሌላቸው seizure ያላቸው compared to our kids who have 30% ግን most of my patients እኔ ጋር ሲመጡ አንድ ጊዜም MRI EEGም ተደርጎላቸው ማያውቅም እና ብዙ ጊዜ ቼክ ሳረግ ለዛ እናገኛለን እና the problem with seizure activity is seizure ብዙ ጊዜ እንዳልኩት it can cause a lot of behavior issues እና ብዙ ጊዜ በዛ ጊዜ ልጆች aggression ያመጣሉ ማለት መማታት መናከስ እንደዛ አይነት ነገር seizure ደግሞ treatment ያስፈልጋል you have to give medication for that አሉ አንዳንድ natural ነገሮች የኛ ክሊኒክ mostly focus የምናደርገው በመድኃኒት ሳይሆን more ወደ natural ነገር ወደ herbal ነገር ነው የምንጠቀመው እና side effect የሌለው ነገሮች ነው የምንጠቀመው because long term መጠቀም እንችላለን እና እንዳልኩት side effect የለም ግን I always say there is a time and there is a place for medication and there's a time and a place for herbal and not natural የሆነ ነገር እኛ ደግሞ we are called integrative medicine ሁለቱም ነው integrate የምናደርገው because ለልጆቻችን እንዳልኩት sometimes አሁን አንድ ኤግዛምፕል እሰጣለሁ በእኛ ኮሚዩኒቲ ትልቅ ኢንፌክሽን ማየው is called H pylori ብዙ አበሶች H pylori አላቸው especially from traveling ኢትዮጵያ travel አድርገው ምግብ አንዳንዴ በደንብ ኩክ ካልተደረገ እንደዛ ይሄ ባክቴሪያ ይኖራል እና you may hear ብዙ አበሻ ወይም ጨጓሬ ወይም ቃራ አለ እንደዛ ነገር እንሰማለን ግን really it's an infection called H pylori most of my አበሻ ፔሽንቶቼ autism ያላቸው ልጆች H pylori አላቸው ይሄ ደግሞ ብዙ ጊዜ እንዳልኩት ቃር ያመጣል ቃር ሲያመጣ ልጆች እንዳይበሉ በቃ ምግብ ይጠላሉ ደግሞ በጣም ሰሚያማቸው ሲተኙ መተኛት አይችሉም
ሶ ዩዥሊ አንድ ሁለት ፒሎ ራሱ ያረጋሉ። ሌላ ደግሞ ቀን ላይ ሃይፐር ይሆናሉ፣ ጀምፕ ያረጋሉ። ለዛ ደግሞ ትሪትመንቱ መድኃኒት ያስፈልጋል፣ የፋርማሲውቲካል መድኃኒት ያስፈልጋል። ግን ትሪት ስናደርገው ልጆቹ መብራት ይጀምራሉ፣ ደስተኛ ይሆናሉ፣ እንደዚህ የሚማቱት ምናምን ነገር ይቀራል። And so what I'm here to say is it's not that there's a cure for autism, ግን ከአውቲዝም ጋር connected የሆኑ ከስር ያሉ ችግሮች አሉ እና እነሱ ችግሮች ሲፈቱ የኛ ልጆች they get better. And so እንዳልኩ ዛሬ የመጣሁት I wanted to give hope. I want to tell you guys there is something we can do for autism except ማድረግ የለብንም በቃ ቴራፒ ብቻ እንደሆነ ሌላም ነገር ለልጆቻችን ማድረግ እንድንችል ለማበርታት ነው የመጣሁት ዛሬ እና እንዳልኩት even እናንተም autism ልጅ ባይኖራችሁ I'm sure you know somebody in your family እና share this information with them because hope ነው የሚሰጣቸው። እኛ as autism parents ትልቁ ነገር የሌለን is በቃ hope ተስፋ ነው የሚያስቆርጡን ዶክተሮቹ እንዳልኩት this is autism accept it ነው እና accept ምናደርገው በቃ this is ልጃችን never አይናገርም never አይበላም never እኔ ደግሞ I'll be honest ይሄን journey ለልጄ ስጀምር እንዲናገርም ሳይሆን እንዲተኛ እንዲበላ በቃ happy ደስተኛ እንዲሆን ቢናገር ማሚ ቢለኝም I love you ቢለኝም I would have been so happy because ከነገሩኝ ነገር አንፃር በቃ እኔ I would have been so happy ግን ሳየው ሲሻለው ለካ there's hope you know there's something ለልጆቻችን ማድረግ የምንችለው እና I want to say thank you so much. Invite Saragachuing. I appreciate your time. That's it. Thank you. Yes, please. I also እንዳልኩት I have a few of my patients እዚህ መናገር ምትፈልጉ please come up ግን አስቴር አይቼሻለሁ ሻዲም I see you እና one thing I want to say is ትልቁ ነገር ምሰማው በautism is that you በቃ በልጅነት ብቻ ነው ይሄ ትሪትመንት በልጅነት ብቻ ነው and it's not true. I have kids who are 3 years old. I have kids who are 23 years old. And Shadim is አንደኛው patient እሱ ነው እና ከሱ ጋር የጀመርኩት is when he was a teenager. እና he's made በጣም amazing progress. I have another patient ከኋላ I don't know if you want to speak በኋላ ግን I really feel like ሰዎች more ተስፋ የሚሰጥ የሌላ የራሳችን ምስክርነት ስንናገር ነው hope እሱ ነው የሚሰጠው እና so anybody who wants to come Aster if you would love to come yes please እኔ ነፂን ያገኘኋት 2019 ነው እና ልጄ ትንሽ አድጎ ነበርና የትልቅ ሰው ትልቅ ካደጉ በኋላ ይሆናል ስላት ይሆናል ችግር የለውም ማለችኝ በዛን ሰዓት እኔ ህክምናም ባላገኝ ቢያንስ ስነግራት የሚያዳምጠኝ ሰው ፈልግ ነበር እና ልጄ እንዲ ነው ስላት እሷም ላይ ስላለ ሁሉንም አውቀዋለች እና በቃ የመጨረሻ ነው የተደሰትኩት እግዚአብሔር ሆይ እንደው በቃ ለኛ ብሎ ይሆን እንዲያመጣሽ አልኳት እንደውም ዴንቨር ነች ሲባል ያኔውንም ነው በቃ ደውዬ እንትን ያደረኳት እና ልጄ የዛኔ 15 ነበረ አሁን 17 15 14 ከምናምን ነበረ እና አሁን 17 ኦክቶበር ነው ሻድዬ ተነስ ላሳያችሁ እና በአካል ራሱ አይቷት አያውቅም አሁን ስትገባ በዙም ነው የሚያውቃት እና የመጨረሻ ነው የተደሰተው ነፂ ያለች ስለው ነው በቃ ሄዳለሁ አለ እና ነፂ አሁን ልክ ስትገባ በደንብ በቃ ያወቃት ግን በዙም ነበር እስከዛሬ ድረስ እና ለውጡ ስነግራችሁ መጀመሪያ ጊዜ በቃ ይሄ እንደዚህ እጁን ሼክ ያደርግ ነበር እና በቃ ከነገርኳት በኋላ ሁሉንም ነገር
ተጀመረለት። እስካሁን ድረስ እንትን እያለች ነው። እንደውም ሐሙስ ነበረ ከሁለት ቀን በፊት ዶክተር አፖይንትመንት ነበረው። ብዙ ነገሮች ጠፍተዋል የነበረው ሁሉ እና ቀላል አይደለም። እንደዚህ ቆመን እንትን ስንል ብዙ ነገሮች አሳልፈናል። በተለይ ኤሌመንታሪ እያለ ከትምህርት ቤት ልክ ሲወጣ ዝም ብሎ በሮ ነበር የሚገባው። ምንም መኪና ምናምን ዞር ብሎ ምንም አያይም እና ሁሌ ልጄ መኪና ውስጥ ይገባል ብዬ ነበር ምፈራ። በቃ እንደው መሮጥም አልችልም ምንም አልችልም፣ ሄጄ ቁጭ እላለሁ። በቃ ምንም ነገር ከቁጥጥር ውጭ ነበር። እሱንም ነገሮችም እየቀሩ መጡ። ከዛ በኋላ ይሄ ዴሪ ፍሪ ግሉተን ፍሪ ሲጀመርለት ይኸው እንደምታዩት ከኔ ቁጭ ብሎ ይከታተላል። እና ሁሌ አሁን ደግሞ ሲያድግና ቦታው ሲመለስ ሁሉ ነገር ይጠይቀኛል። ማሚ መቼ ነው ድራይቭ ማረገው? የኔ እኩያ እኮ ድራይቭ እያደረገ ነው ይለኛል። ከዛ በኋላ ለነፂ ስጠይቃት ይችላል እዚህ ቦታ ውሰጂው አለች። ወሰድኩት። አሁን እየጀመረ ነው። እና አሁን ደግሞ ኮሌጅ መቼ ነው የሚሄደው ይላል። ኮሌጅም ጠየቅንለት እንደገና እና ለትልቅ አሁን ከደረሰበት ጋር እንትን ይላል ይግባባል። ግን ብዙ ፈተናዎች ታልፈዋል። ብዙ ነገር በቃ በተለይ በልጅ የሚመጣ ነገር በቃ ምንም መቋቋም ማይቻል ነገር ነው እና በሄድንበት ቦታ ቤተክርስቲያን ስንሄድ እኔ ባንክ ገብቼ ውጪ የተባልኩበት ቀን አለ። እንገባና ይዤው ገባና የሁሉንም ኦፊስ ያሉ ባንኮች ኮምፒውተር ይነካል እና በቃ ልናስተናግድሽ አንችልም ያሉኝ ጊዜ ሁሉ አለ። ያ ሁሉ አልፏል። በሰከንድ የትም ቦታ መሄድ አንችልም። ወይ ባለቤቴ ወይ እኔ ነው በቃ የምንቀረው። ይዘነው ከሄድን ደግሞ ብጥብጥ ያደርግ ነበረ። አሁን ግን እግዚአብሔር ይመስገን ይኸው እንደምታዩት እና ነፃነት እግዚአብሔር ይስጥልኝ። እግዚአብሔር እንደው አንቺ ለሌሎች ልጆች እንዳልሽው ለአንቺ ልጅ ሳይሆን በአንቺ ልጅ ሌሎች ልጆች እንዲድኑ ነው እግዚአብሔር ያመጣልን እና ብዙ ለውጥ ነው ያየሁት በ3 ዓመት ውስጥ። እንደዚህም መቆምም አልነበረም እንደዚህም አልነበረም። ሁሉ ነገር እግዚአብሔር ብቻ በእሱ አማካይነት መጥቶ ልጄ ለዚህ በቅቷል። እና እኔ ፖስተሩን አይቼ ነው ዝም ብዬ ፖስተሩ ሳይ እመቤት ስታሳየኝ በቃ ዛሬ መሄድ አለብኝ ብዬ ነው የመጣሁት። እና ቀላል አይደለም ደግሞ እንደተባለውም በቤታችን ስላልመጣ ብቻ አይደለም። ጎረቤት አለን፣ ጓደኞች አለን። በተለይ ደግሞ አደራ የሚል ነገር ቤተክርስቲያን ውስጥ ልጆቻችን ይዘን ስንመጣ ኦቲስቲክ ልጆች ይዘን ስንመጣ እናት እንደዚህ ስትሯሯጥ እንደው በቃ በኮሚኒቲያችን ቢለመድ ብዬ ማስበው ያቺ እናት እስቲ እኔ ላግዝሽ ተብሎ ለ10 ደቂቃ ብታርፍ እንደገና ደግሞ ሲረብሽ ልጅሽና ይዘሽ ውጪ ምናምን ባይባል በጣም በቃ ለሁሉም ቢያቅ ያ በጣም ሀርት ያደርገናል። በቃ ልጅሽን መቅጣት አቃተሽ የሚልም ብዙ አለ። ከቅጣት ያነሰ ይመስለዋል። አንደርስታንድ አልተደረገም። ስለ ኦቲዝም ብዙ በእኛ እንትን አላለም። በየቤተክርስቲያኑ እኔ ሌላ ቦታ ነው የሚሄደው፣ ግን በቤተክርስቲያን ልጁ ረበሸ ልጅሽን ይዘሽ ለምን ውጭ አትወጪ የሚል ብዙ ሰው አለ። ያ ለዛ አይመስለውም እና ለምን በቃ ቤተክርስቲያን ይቅርብኝ ብላ እናትየው ትቀራለች። ከማንም ጋር አትገናኝም። ያ መጥፎ ነው። ለእናትም ሀርት ያደርጋል፣ ልጇንም ከሌላ ልጅ እንዳይገናኝ ያደርጋል። እና በተለይ አደራ ምለው ቤተክርስቲያን ውስጥ እንደዚህ የሚሆኑ ያለ ምክንያት አይደለም፣ ምክንያቶች ይኖራሉ። እና ያቺ እናት እኔ በጣም በህይወት የማረሳቸው አሉ። እስቲ አሁን ረፊ ብለው ልጄን ተቀብለው ከልጄ ግን ልቤ አያርፍም። እስቲ ላይኔ ይንከራተታል። የት ሄዶ ይሆን ምን ውስጥ ገብቶ ይሆን? ግን አትሊስት አለሁ የሚል ሰው እንዲይዞልሽ ቀላል አይደለም። ለ10 ደቂቃም ያቺ እናት ማረፍ አለባት። ምክንያቱም ቤት ውስጥ ረብሻ ነው፣ ውጭም እንደው እግዚአብሔር ጋር ልሂድ ብላ ስትመጣ ማረፍና መጸለይ ባትችል እንኳን እኔ ያለሁ ልርዳሽ የሚል ሰው በጣም በቃ እንደዛ ብንረዳዳ ብዬ ነው። ከይቅርታ አመሰግናለሁ። Thank you so much. እና እውነት ነው ይሄ ትልቅ ነገር የምሰማው
በቸርች ውስጥ እሱ ነው ብዙ ጊዜ ልጅ ሲሮጥ እንደዛ ምንድነው ልጅሽ ቀበጠ ሚሉ እንደዛ አሉ እና a lot of times እናቶች አባቶች ከቸርች ይቀራሉ because they don't feel wanted, they don't feel comfortable እና እኔ የምለው especially የነገርኳችሁ ነገር is እነዚህ እናቶች እነዚህ አባቶች ቤት ተቀምጠው a lot of them በዲፕሬሽን ላይ ናቸው በsuicide even thoughts አላቸውና ከማንም ፓረንት ይልቅ እነሱ ናቸው ቸርች የሚያስፈልጋቸው እነሱ ነው እግዚአብሔርን የሚያስፈልጋቸው እና እውነቷ ነው please እና ትልቅ ነገር ራሱ like ለኦቲዝም even ልጆች እኛ I remember at one time ራሱ እዚህ ሳይሆን ካሊፎርኒያ ሆነን አንድ ቸርች ሄደን የስፔሻል ኒድስ ቦታ ነበራቸው አንድ ሩም እና ፓድ ነበረው እንደዛ እና በቃ ፓረንቶች for the first time I felt comfortable እንዳለች አይናችን still ይከራተታል ግን ይሄ በቃ የስፔሻል ኒድ ቲቸር ተቀጥራ እንደዛ ነበረች እና it made a big difference because the family felt so comfortable to leave their child እና ፔጀር ይሰጡን ነበር አንድ ነገር ቢሆን ፔጅ ያደርጉናል ግን every time said አንድ ጊዜ ፔጅ ተደርጌ አላቅም በዛ ጊዜ እና በጣም እውነት ነው እንደዚህ እናት ስታዩ እንደዚህ ልጅ ስታዩ try to help them tell them ግቡ እናንተ እኔ እዚህ እቀመጣለሁ ስልክ ቁጥራችሁን ስጡኝና ቴክስት አድርግሻለሁ ችግር ቢፈጠር because it makes a big difference. I also see one of my dads መምጣት ይችላል መናገር ትንሽ thank you እንደምን ዋላችሁ ዛሬ መጣሁት ያው ነጽን ለማግኘት ነው ፔሸንት አለኝ ልጅ እኔ ላይክ አሁን እንኳን አጭር ጊዜ ነው ትሪትመንቱን ከጀመረን ላይክ 6 months or 7 months ይሆናል በጣም ለውጥ አይቻለሁ የእውነት በእውነት ማለት ገና ነጽንም ስታያት ለውጥ ይታያል በጣም ሃምብል ናት ናይስ ናት ምናምንና በቃ ገና ሳያት እኔ በቃ የሆነ ለውጥ እንደማገኝ አስብ ነበር በእውነት ነው የምናችሁ እና በጣም ለውጥ አሳይቷል አሁን ካሳዩት ለውጦች ትንሽ እንኳን ልንገራችሁ ግን ላይክ ምግብ እንዳለችው ኦቲዝም ያላቸው የተወሰነ አይነት ምግብ ነው የሚበሉት ላይክ አንድ ወይ ሁለት አይነት ነው ከሷ ጋር ትሪትመንት ከጀመርኩ በኋላ ብዙ ነገር ፍሩት አይበላም ነበር ፍሩት መብላት ጀመረ የተለያየ ምግቦች እየበላ ነው ጥሩ እንቅልፍ ይተኛል ቃላትን በራሱ ማውጣት ጀምሯል ላይክ ዳዲ ይላል ማሚ እና ያው ከእግዚአብሔር ጋር ደግሞ ሙሉ ለሙሉ ደና ሆኖ አይ ዊሽ እንገናኛለን ብዬ አስባለሁ በቃ Yeah, ጥያቄ ካላችሁ or yes, of course. አስራ አመት አልፎታል ግን ምን መሰለሽ ራሱ በጣም ትልቅ ነው አይነሳም እንዲህ አርገው ደግፈው ነው የሚያበሉት በቃ ዳይፐር ነው በዳይፐር ነው የሚጠቀመው ከዛ ደግሞ ምንም አይናገርም በቃ እናቱን ስምና አባቱን ስም ብቻ ነው የሚጠራው ልጁ እና እንዳልሽው ሁለተኛ ልጅቷ አለሽ ልጅቷ በቃ እሷ 8 አመቷ ናት በንም ታወራለች እሱኛው ግን እንደዚህ ነው አሁን ለዛ እኔ ፍቃደኛ ከሆንሽ ስልክሽን ሰጣቸውና ቢያነጋግሩሽ አንቺ አሁን ለዚህ ተልቋል ልጁ አሁን ያንዳንዴ ሆስፒታል ሰድስል በቃ ይሄ ራሱ እዚህ ጋር ውሃ አለን መሰለኝ እና አሁን እሱ አልፎ ከዚህ በኋላ የሚታከም አይደለም ጥቁር አንበሳ ወስደውታል አንዴና ይሄ በቃ በልጅነቱ ነበር እንጂ አሁን ከዚህ በኋላ በቃ ምንም ነገር አይሆንም ብለው መልሰዋቸዋልና ለዚህ መፍትሄ ያለ ወይ ቢደውሉልሽ ብታናግሪያቸው ምን ይመስልሻል የነኪታ ይባርክሽ ተባረኪ So that's a good question እና ብዙ ፔሸንት ማለት ከኢትዮጵያ የሚጽፉልኝ አሉ ኢትዮጵያ ናቸው አይደለ ያሺ እና the only ችግር የኢትዮጵያ is እንዳልኩት እኔ በዙም ነው ብዙ ማረጋውና አሉኝ maybe 2 ወይም 3 ፔሸንቶች ኢትዮጵያ ያሉ ግን ኢንተርኔት ሰርቪስ ያስፈልጋን ወይም ከዚህ አሁን ፕላን በጽፍላቸው ይሄ ሰፕሊመንት ወይም ይሄ መድኃኒትና አንድ ሰው ከዚህ ወይም ወንድም እህት እንደዛ ብዙ አሁን ያሉኝ ፔሸንቶች
አንዱ I think የፓይለት ልጅ ስለሆነ እሱ easily ያመጣለታል መድኃኒቶች እንደዛ ነገር ግን እኔ ያሰብኩት in the future hopefully I know በኮቪድ ብዙ ነገር ተበላሽቷል ግን my hope is to go back to Ethiopia እና teach ለማድረግ እነዚህ ዶክተሮች because እኔ አንድ ነኝ እኔ ለዚህም እንኳን አልበቃሁም to be honest wait list I have a long wait list እና what I say is የኔ plan in the future is ኢትዮጵያ ሄጄ like ለአንድ ወር ሁለት ወር ሄጄ በቃ ዶክተሮች በዚህ ኢንትረስት ያላቸው ዶክተሮች ለማስተማር ወይም እንደዚህ autism ሴንተሮች ያሉ ስለ ምግብ ስለ ዳየት እና ትልቁ ነገር ምለው ብዙ you know most of my patients አልኩት አበሻ ናቸውና most የኛ ዳየት naturally gluten free dairy free ነው እንጀራ ጤፍ pure ጤፍ ከሆነ it's gluten free ወጥ ሽሮ ምስር anything is dairy free the only thing ብዙ ጊዜ ልጆች gluten free dairy free መሆን አለባቸው ሲባል I tell them just በዳይት ሲጀምሩ ምግባቸውን በዘይት መስራት ቅቤ ማውጣት ከዛ ሌላ ደግሞ እንጀራ ጤፍ ብቻ ማድረግ እሱ two difference I mean change ትልቅ ለውጥ ያመጣል ብዙ ጊዜ በልጆቹ ላይ especially እንጀራ ብቻ የሚበሉ ልጆች እና a lot of the problem usually is ኢትዮጵያም you know አሁን ጤፉም ወይም ብዙ ነገሩ ተቀላቅሏል it's not pure like before you know and now that's why I always say even ሲገዛ ጤፍ you have to make sure when የምታውቁት ሰው ተፈጭቶ pure የሆነ ጤፍ ወይም ከዚህ አሉ third party certified የሚባል የመስቀል ጤፍ የሚባል አለ pure ጤፍ የሆነ tested የሆነ ግን to answer your question unfortunately ኢትዮጵያ ያሉ ፔሽንቶቼ like even አሁን ያልሹ ሃይድሮሰፍለስ ይባላል ውሃ ካለው in his brain ማለት እሱ እዚህ ቢኖር ሸንት የሚባል አለ ሸንት ገብቶ ያወጡታል እና ግን እሱ surgery most likely like even recommend ማድረግ አለበት ብል they have to have the means you know when they have to find a doctor back home እሱን ማድረግ የሚችል so የሱ case I know it's very specific የሆነ case ግን እንዳልኩት ለኢትዮጵያ የኔ plan in the future is to educate እኔ ራሴ last year ነው የጀመርኩት ግን doctorate program ውስጥ ነኝ እና አሁን ከ6 ወር በኋላ graduate አደርጋለሁና my goal and my focus is on autism treatment and now my hope is autism treatment from psychiatric ወደ medical መቀየር እና እሱን ማድረግ ከቻልኩኝ if I'm able to publish my studies I'm hoping በቃ the paradigm of autism ለመቀየር ነው because እንዳልኩት እኔ አንድ ሰው ነኝ ግን my hope is every pediatrician every psychiatrist every neurologist ይሄን information እንዲያገኙና ልጆቻችን በአንድ አመት በሁለት አመት diagnose ሲደረጉ ይሄን treatment እንዲያገኙ እንዳልኳት እንዳያችሁ ለሻዲም it's never too late you know ብዙ ሰዎች ይነግሩኛል ነፂ በሁለት አመት በሶስት አመት በጀመር you know በቃ ለውጥ አይ ነበር አሁን it's too late ግን it's never too late እና እኔ ምለው መጀመሩ ይሻላል treatment ምንም ከማድረግ it's better to start because maybe 100% maybe recover አያረጉም ግን እንዳየነው መማር ይችላል መንዳት ይችላል አሁን I don't know if you know ከሎት ቀን በፊት ከአባቱ ጋር ስራ የፈለኩለት ነው አሁን that's my next thing for Shadim እና functional መሆን ይችላሉ they can still have a good functional happy life እና አንዳንዴ እሱንም accept ማድረግ አለብን እና እንዳልኩት ከነገሩን ነገር እዚህ ራሱ ለመድረስ ትልቅ ነገር ነው ለኛ anybody else ጥያቄ yes did I are these dietary restrictions just based on gluten, dairy, soy, and I think you mentioned egg and eggs? soy Or are there like a multitude of other restrictions? So that's a really great question and gluten, dairy, egg and soy are the top 4 inflammatory foods. So in a test sarag kaza no መጀመሪያው usually ግን that is called a food sensitivity test. There's something called sensitivity and allergy. Allergy is IgE testing. So allergy ማለት አሁን ልጆች peanuts ሲበሉ or you know anything fish ምናምን ሲበሉ ከውጪ ይታያል አይደለ አየር እጥረት ወይም እብጠት እንደዛ አይነት ነገር እሱ አለርጂ ነው እናቃለን usually በአንድ አመት ሁለት አመት መብላት የሚችሉ ማይበሉ ነገር እናቃለን እኛ ግን
we look for sensitivities. Sensitivities ደግሞ ከስር ነው የምናየው ማለት ኢንፍላሜሽኑ ከውስጥ ነው. It causes gut inflammation, brain inflammation. And so I start with those 4 foods. Then if I notice there's still some behavioral issues, there is a full panel that we can check meat, vegetable, fruits, legumes, ሁሉንም ነገር check ማድረግ እንችላለን. ግን also, unfortunately, a lot of these tests are not covered by insurance. And so I always also try to stick to the top, but more change but then also more ችግር የሚያመጡ ነገር ላይ ነው focus ማድረገው. ግን if the family has the means and if also we're not seeing progress, more food test ማድረግ እንችላለን. Yeah. Anybody else? እሺ አመሰግናለሁ። እኔ ዛሬ እዚህ የተገኘሁት እመቤት አበበና ገኒ ጋብዘውኝ ነው። ለልጄ ልጅ ነው የመጣሁት። ኦቲዝም ነው። እናቱ ፈቃደኛ አይደለችም ወደ እንደዚህ አይነት ቦታ ለመምጣት። ምክንያቱም በቃ ምንም ተስፋ አጣች። 7 ዓመቱ ነው። አባቱ ሞተበት ከዓመት በፊት እና በቃ የምትለው ምንድነው አሁን ልጄ ዛሬ ሞቶ እኔ ነገ ልሙት፣ በቃ ከልጄ በፊት ልጄን ያስቀድምልኝ ነው የምትለው። ምክንያቱም ማንም የሚረዳት የለም። እኔ እናቷ ራሱ አልረዳም። አሁን ልረዳት የቻልኩት ከ2 ሳምንት በፊት ከሎስ አንጀለስ የልጄ ቤተሰቦች ሊያዩን መጡ። እናትና ልጅ ናቸው እና ለምንድን ነው የማትረዷት? እታለም እስኪ እሷን ተረጃት። እኔ አንድ ነገር ስታደርግ ሄጄ ለወንድሜ እናገራለሁ፣ ሄጄ ለልጄ እናገራለሁ። እንዲህ አድርጋ ለምን አትሰራም? ለምን ኃጢአቷን ነው የማበዛው። ግን እነዚህ ሰዎች ከመጡ በኋላ ችግሯ እሷ እኮ ልጅ ናት፣ ለምን አትረጃትም? ለምን ከጓደኞቿ ጋር ሻይ ወጣ እንድትጠጣ አታደርጊም? ለምን አንዳንድ ቦታ እንድትሄድ ለምን አታደርጊም? ለምን ተጽዕኖ ታደርጉባታላችሁ? ይሄ እኮ እሷን የቤተሰብ ሄልፕ ያስፈልጋታል። አሁን ልጁ ምንድነው 7 ዓመቱ ነው። ኔክድ ማንጎና ኢንሹር ብቻ ነው የሚጠጣው። ቀን በጡጦ ነው፣ በጡጦ ኔክድ ማንጎ ጁስ ይጠጣ ይውላል። ሌሊት ላይ ያንን ኢንሹር ይጠጣል። ከዛ ውጪ ወደ አፉ የሚገባ ነገር የለም። ሴንቴኒያል ነው ቴራፒ የሚሄደው እና ትንሽ ማን ነው የሚረዳልኝ? ማአዚ ናት፣ የወንድሜ ሚስት ናት። በቃ እሷ ትረዳኛለች ብዙውን ነገሬን እና አሁን ምንድነው ማድረግ ያለብኝ? ወደ አፉ የሚገባ ነገር የለም። እናትየዋ በእንደዚህ አይነት ሁኔታ ላይ መሳተፍ አትፈልግም። ምክንያቱም ስትረስ ሆናለች። በቃ በምንም ተስፋ የላትም፣ የሚረዳት የላትም። ለባሏ ፕሮሰስ ጀምራ እዛው ሞተባት እና አሁን ምንድነው ማድረግ ያለብኝ? እኔ እናቱ ናት መሳተፍ በዚህ ነገር ላይ የምትችለው አሉ። እሷ ፈቃደኛ አይደለችም። እኔ ብሳተፍስ? በርግጥ ስራ አለኝ፣ ግን ያቺ ያለችኝን ጊዜ አጣብቤ የዚህን የልጅ አንድ ቀን ድምፁን ሰምቼ ለዛ ነው የዛሬ ጊዜ ወጣሁት። እሺ አንድ መጨመር የምፈልገው ነገር አለ። ማለት ያው አንድ ፋሚሊ ነች እሷ እና እውነት ነው። እኔ ራሴ አንዳንድ ነገሮችን ሰርች አደርጋለሁ። እሷን በጣም አንደርስታንድ አደርጋታለሁ፣ እረዳታለሁ። እንዳልሽው አንዳንድ ጊዜ ለወላጅ ይከብዳል ይሄን ነገር አክሴፕት ማድረግ በጣም ከባድ ነው እና በዚህ አቅጣጫ በጣም ነው የምንረዳት። ግን አክሴፕት ማድረግ የምችልበት ምክንያቱም ማለት እሷ ይሄን ነገር ተቀብላ ሄልፕ እኛም ለመርዳት የምንችለው እሷ ስትረዳ ነው። ሁልጊዜ እኛ ጋር ቤቢሲት እናደርግልሻለን አምጪው ምናምን እንላታለን። ግን በቃ እሷ ብቻ ነው በቃ የምትፈልገው ቻሌንጆቹን ሰፈሩን በቃ እሷ ብቻ ነው ማድረግ የምትፈልገው። እኛ እንድንቸገር አትፈልግም እና እሷን እንዴት ነው ይሄን ነገር አክሴፕት ማድረግ እንድትችልና ይሄን ነገር ተቀብለው እኛም ደግሞ ስንረዳት የኛን እርዳታ መቀበል እንድትችል የምናደርገው እኛ ራሱ በጣም ማለት ይሄን ራሱ ለራሳችን ስለምንፈልገው ማለት ነውና so ይሄ situation it's unfortunately everyday መሰማው situation ነው, to be honest. And it's one thing ምለው number one is hopefully maybe የኔም testimony ብትነግሯት ዛሬ የሰማችሁትን ነገር ብትነግሯት the reason maybe accept ማድረግ ያልፈለገችው is because
ኤክሰፕት ካረግነው በቃ ልጃችን forever እንደዚህ ነው የሚሆነው ነው ምናስበው። እና ነምበር 1 እሱ አለ። ብዙ ትልቅ ነገር ደግሞ በእኛ ኮሚዩኒቲ የምሰማው autism even diagnose በቃ አታርጉ ኤክሰፕት አታርጉ አንዴ ሬኮርድ ውስጥ ከገባ አይወጣም እንደዛ ነገር የምሰማለው I hear that a lot and it's not true because if you ask እንደገና reevaluate እንዲደረጉ ልጆች አሁን ልጄ እንዳልኩ ከ3 ዓመት በኋላ ሪቼክ ሲደረግ ሁሉም ነገር autism የተባለው ነገር symptom የለም so አሁን ከቻርቱ ወጥቷል እና one thing I will say is እናንተ of course መርዳት ትችላላችሁ ግን እሷን ማመንም አለባት ለዚህ ነገር ለማረግም number 2 is even legally treatmentም ለመጀመር እናንተ ትሪትመንቱ ማድረግ አትችሉም አለሷ ፈቃድ ማለት ሰፕሊመንት አለ ምግብ መቀየር አለ እና እኔ maybe 5 or 6 months ago ዩቲዩብ ጀመርኩኝ ፈልጌ ሳይሆን ትልቁ ነገር መወቀሰው ግን ነፂ ምን ነው ከአንድ ዓመት በፊት ከሁለት ዓመት በፊት ባወክነሽ you know we wish we knew you sooner እና so በዛ ጊዜ ሄጄ የኔ ቴስቲሞኒ እና በአማርኛም አንድ በቃ ኢንፎርሜሽን እዛ ላይ አርጋለውና እሱ ዩቲዩብ is called ነፃነት ስሜ so it's called Freedom Speaks እና በአማርኛ የቀዳሁት ዩቲዩብ ብትልኪላት at least እሱን አይታ ካመነችበት maybe more open ትሆናለች ለዚህ ትሪትመንት አንዴ እሺ ካለች ደግሞ እንደዚህ መምጣት የለባትም አፖይንትመንታችን ሁሉም በዙም ነው ማለት in person አይደለም so zoom ላይ ራሱ ካሜራውን ኦፍ ማድረግ ብትፈልግም it's okay you know I just have to be able to communicate እና የኔን ስክሪን ነው ማየት ያለባት ግን እናንተ መርዳት ትችላላችሁ አንዴ ትሪትመንቱ ከጀመራችሁ በኋላ you know ለሰፕሊመንቱ መስጠት ምግቡን ለመቀየር እንደዛ of course ግን መጀመሪያ የሷ ፈቃድ ያስፈልጋችኋል for sure ለመጀመር እና እንዳልኩት የኔን ቪዲዮን ላኩላት የኔም if you guys want me to speak to her I can talk እኔም አነጋግራታለሁ ግን the first step እንዳልኩት accept ማድረግ ነውና ትሪትመንቱን ለመጀመር የሷን ፈቃድ ያስፈልገናል yeah ግን እኔ ያለሁኝ if you guys want to connect me with her I can speak to her yeah anybody else ጥያቄ አላችሁ እሺ Jabba. እሺ እሺ የኔ ጥያቄ ያለቀስኩ ነበር ምሰማው ቴስቲሞኒም ስሰማ ምክንያቱም እኔ ማቀው እንዳልሽው ብዙ ፋሚሊ ምናምን ይኖራል እንዳልሽው በጣም የምቀርባቸው ባልና ሚስት ጓደኞች ያሉ they live in South Africa በጣም አሁን ልጅቷ almost 18 something እንደዛ ይሆናታል እድሜዋና 24 hours አይተኙ እና አብሬያቸውን የማይቻሉ ሄዱ እናትየው ተፈወሳለች ብላ ኢትዮጵያ ወስዳታለች ቸርቾች እና ሳውዝ አፍሪካ ማነው ኢትዮጵያ ወስዳለች በየጸሎት ቤቶች ሳውዝ ምንድነው ናይጄሪያ ወስዳለች 24 hours እንቅልፍ የላቸውም ልጅቷ ሃይፐር ነች በጣም ቆንጆ ልጅ ትልቅ ነች ግን በቃ እሷ ደግሞ ትፈወሳለች ብላ ዋጋ ከፈለች በጣም እና እንደውም አሁን ከጥቂት ጊዜ በኋላ ኮሙኒኬሽን ብዙም ተቋረጠ ከኔ በስራ ምክንያትና በጣም አሁን ትልቅ ነች ትምህርት ቤት ወስደዋት አልቻሉም መለሷት ለነሱም ስፔሻል ትምህርት ቤት አለ እዛም ስትል ኖ አንችልም እሷን ብለው አስመለሷት ቤት ውስጥ እና በጣም
አሁን እሱ ስራ ሲሰራ እሷ ቤት ስትሆን እሱ ቢዝነስ ውስጥ ነው የሚሰሩትና አሁን ለነሱስ መንፈሳዊ በጣም ተስፋ ቆረጠች በጸሎት በምናምን ግን አሁን ይሄ ትሪትመንት አሁን ትልቅ ነች ልልሽ ቅድም እንዳልሽውና is there any solution for her also? Yeah. So እንደሰማችሁት በጣም የሚያሳዝን ታሪክ ነው ግን ይሄም every day ነው መሰማው. Every single day I hear this story. And I have a lot of እንዳልኩት international ብዙ ፔሽንቶች አሉኝ እንዳልኩት ዱባይ አሉኝ ዩሮፕ አሉኝ Qatar everywhere ነው ያሉኝ. I have a patient actually in South Africa. እና ጥሩ ነገር በኮቪድ የወጣው እንዳልኩ ከ6 ወር በኋላ ወደ ቴሌሜዲሲን ማለት በዙም አፖይንትመንታችን ማድረግ ጀመርን እና what that means is አንዴ ፔሽንት ከሆኑ በኋላ every test የስቱል ቴስት የሽንት everything test ኪት ነው ኪቱን እልክላቸዋለሁ ኪቱ ደግሞ እነሱ በዩፒኤስ ወይም በፌዴክስ ወደ ላብ ይልኩታል ላቡ ደግሞ ሪዛልቱን ይልክልኛል አሁን ደግሞ አማዞን አለ ብዙ ነገር አለ ብዙ ትሪትመንት የራሱ ሰፕሊመንቶች ከዛ ነው ኦርደር የምናደርገው of course you know አሁን 18 ዓመቷ ነው እንዳልኩት እኛ ስንጀምር even በቃ ደና ለመሆን ሳይሆን ልጄ እንዲተኛ ልጄ እንዲበላ ነበር እና one thing I can guarantee is ይሄን ትሪትመንት ከጀመረች she'll have a better quality of life እሱ ነው ያየሁት እንዳልኩት የ8 ዓመት ሆነች የ18 ሆነች እሱ ነው ያየሁት ብዙ ጊዜ የእንቅልፍ ችግር የሚፈጠረው እንዳልኩት a lot of times is due to gut infection bacteria yeast parasite because እነዚህ ልጆች unfortunately ብዙ ነገር ይነካሉ እጃቸው ደግሞ አፋቸው ሲከታሉ so there's a lot of infection transmission happen የሚያደርገው and so treatment ያገኙ ግን usually what I see is at least calm ይሆናሉ ይተኛሉ ይበላሉ እና ለነሱ ደግሞ I'm sure that will ለነሱ እንደፈውስ ነው የሚያዩት ከተኙ አይደለ ለኛ እንደዛ ነበር ከ4 ዓመት በኋላ ስንተኛ ነውና ባሬ it was like a miracle because we suffered በጣም ነው ሰፈር ያደረግ ነው and so yes we you know I can show you guys የኛ ዌብሳይት አለ lighthousecomplexcare.com እና እዛ ላይ ሳይን አፕ ካደረጉ paperwork አለ የሚሞላ እኔ ብቻ ነኝ አማርኛ መናገረው ክሊኒክ ውስጥ so english ከተናገሩ ቶሎ ነው የሚያስገባቸው at least ትሪትመንቱ ለመጀመር እኔን ከጠበቁ ግን እኔ ብቻ ሰውንኩን አማርኛ መናገረው ዌት ሊስት አለ አሁን ግን እንደዚህ ከነገራችሁኝ ስማቸውን ከነገራችሁ እንደዛ I can try to get them in sooner but yes I see international patients I see patients in all 50 states patients እናያለን አንዳንድ ስቴቶች regulation አላቸው so we have to do some special you know paperwork ምናምን ነገር አለ ግን ለኢንተርናሽናል ለካናዳ ዱባይ ሳውት አፍሪካ ማየት እችላለሁ yeah የኔ ጥያቄ ትሪትመንቱ ሲጀመር ከምግብ መጀመር እንዳለበት እኔ አምኛለሁኝ ከምግብ ተጀምሮ ግን ችግሩ የወተት ነው የግሉተን ነው የኤግ ነው የሶያ ነው የሚለውን በምን ያህል የደም ምርመራው የሚደረገው በምን ያህል ርቀት ነው ማለት ወዲያው ነው ቀድሞ እሱ ነው የሚመረመረው ወይስ የተወሰነ ያህል 3 ወር 6 ወር ያህል ሄዶ ነው ይሄን ያሰብኩት ለምንድን ነው ሜቢ የየልጆች ችግር የተለያየ ነው አንዳንዱ የወተት ሊሆን ይችላል አንዳንዱ የእንቁላል ሊሆን ይችላል እሱን ቀድሞ ነው የሚታወቀው ምክንያቱም ለምሳሌ ሁሉንም አራቱንም ቢያቆም ግን እዛ ላይ እንቁላል የማይጎዳው ከሆነ ወተት የማይጎዳው ከሆነ ቀድሞ መታወቅ ያለበት እሱ ነው ወይ አንደኛው ጥያቄ እሱ ነው አሚን በምን ያህል ጊዜ ነው ምርመራ የሚደረገው ቀድሞ ነው ወይስ ምክንያቱም እኔ አሚን ሜቢ የሚጠቅመው ከሆነ የማይጎዳው ከሆነ ያ ነገር ለማወቅ ሌላኛው ጥያቄ ደግሞ አንዳንድ ሳፕሊመንቶች ሳይድ ኢፌክት አለባቸው አንዳንድ ልጆች ላይ የሚለውን
ለመጠየቅ ነው። የኔ ልጅ እንትን ላይ ያለ ያው አንቺን አግኝተንሽ ስለማናውቅ ነው ሌሎች ነጮች ናቸው እንትን የሚሉትና ሳይድ ኢፌክት አለ ወይ ትሪትመንቱ ላይ አንዳንዶቹ ላይ የሚል ነው። ሌላው ደግሞ ይሄ ምርመራው ሲደረግ የሆዳቸው ምርመራ ሲደረግ ምንም ነገር ከሌለባቸው የሰገራ ምርመራ ማለት ነው ምንም ነገር ከሌለባቸው ሌላ ችግር አለ ወይ ማለት ነው ወይ? አይ ቲንክ ብዙ ጥያቄ ጠየቅኩሽ። So የመጀመሪያው ጥሩ ጥያቄ ነው። የመጀመሪያ ቴስት እሱ ነው የምናደርገው የምግብ ነው actually. So first visit we check the diet. We have a pyramid approach አለኝ ማለት in order ነው የምሄደው እና usually መጀመሪያ እንዳልኩት በግሉተን ዴሪ ኤግ and soy ነው የምጀምረው ቴስት አድርጌ ከዛ በኋላ የሁለተኛ የሰገራ ቴስት is ለኢንፌክሽን. I'll be honest, I've never had one patient in these 3 years clean የሆነ stool test አይቼ አላውቅም to be honest. አንድ ነገር አለ whether it's yeast, bacteria, parasite, leaky gut, inflammation ብዙ ነገር ነው ቼክ የምናደርገው ግን usually I see at least one thing. ግን ይሄን ቴስት እኛንን ኦርደር ማድረግ ያለብን because it's a specialty test. So it's not like pediatricianሽ ጋር ሄደሽ ምናምን ጠይቀሽ እኔ ጋር መምጣት ምቺ አይደለም ኦርደር ነው የምናደርገው የመጀመሪያው ቴስት ላይ መጀመሪያ አፖይንትመንት ላይ and that's why I tell my patients of course እኔን ጠብቃችሁ ለማየት it's okay ግን if you see my other colleagues at least እሱን ቴስት መጀመር ትችላላችሁ ቶሎ መግባት ትችላላችሁ. So እንዳልኩት ቅድም ቴስት don't guess እኔ ዝም ብዬ ይሄን ወሰዱ አልላችሁም መጀመሪያ ቴስት አድርጌ ነው ሪዛልቱን ደግሞ ስክሪን ላይ ነው ማሳያችሁ. So when you're on Zoom እኔ የምለው ነፂ ሳለች ሳይሆን ሪዛልቱ ሳለ ነው የምናደርገው እና ለሳይድ ኤፌክትም your answer is the first appointment maybe 2 or 3 supplements ነው መጀመሪያው ግን supplementu መጀመሪያው herbal ነው እና usually very low dose ነው የምንጀምረው እና ስንጀምር ደግሞ ሁሉም ነገር 5 ቀን ነው መጠበቀው ማለት ለ5 ቀን ማየት አለብኝ ተስማማቸው አልተስማማቸውም ወይ ከተስማማው ይቀጥላል ካልተስማማው ያቆማል በዛ ነው የምናውቀው ሁሉንም አንድ ላይ በጀመረለት ግን 5 ሰፕሊመንት በአንድ ቀን ራሽ ቢወጣበትስ something ሆዱ ቢያማው አሁን 5 ነገር አጣን ማለት ነው because we started it together. A lot of times with biomedical እንደዚህ አይነት functional doctors unfortunately እኔም አይቻለሁ ሁሉንም በአንድ ላይ ነው የሚያስጀምሩት እና it's overwhelming እና ሳይድ ኢፌክት እናያለን እኔ ግን እንዳልኩት ሳለፍኩበትን በልጄ ለራሴ ልጅ ማላደርገው ነገር ለእናንተም አላደርግም anything I prescribe anything that I give I've tried for my son to be honest እና ሳይድ ኢፌክትን ቢኖሩ ከመጀመሪያ ነው የምነግራቸው. So አሁን for some reason I don't know vitamin D ብንጀምር አንዳንድ vitamin D soy አለው አንዳንድ ልጆች they react to soy. So የቫይታሚን G ችግር ሳይሆን they're reacting to the oil the soy. So then እንቀይረዋለን ወደ ሌላ oil እና ደና ይሆናሉ ግን የኔ patienቶች they have direct access to me 24 hours we have messaging we have text message ብዙ support አለኝ in my team and so just to answer your question I think is less side effect እንደዛ ነው የምናየው one by one because anything in medicine side effect ይኖራል no matter what even but one thing I always say is if you think about cancer and chemotherapy ለ50% maybe ይሆናል የሚሰራው ለ50 አይሰራም ግን almost 100% ይሞክራል አይደለ ለመኖር እና one thing I say for our children is let's at least try let's try something for them because እስካሁን ድረስ ምንም hope አልተሰጠንም ምንም በቃ መፍትሄ አልተሰጠንም እና እንዳልኩት I test first I see the resultun ካየን በኋላ ከዛ በኋላ ነው ወይም prescription ወይም herbal or vitamin የምንሰጠው ቴስቱ ደግሞ ስለምግቡ እሱን መጀመሪያ ነው የምናደርገው so you don't have to wait 2-3 months but you do have to become a patient first እሱን ቴስት ለማድረግ. Yeah, I think so no? Okay. Anybody else? እኔ እንኳን የመጀመሪያው ጥያቄ ቫክሲኔሽኑ ነው ወይ ችግር የሚያመጣው ምክንያቱም እኔ የኔ ልጅ ኢትዮጵያ ነበርና ከኢትዮጵያ ሲመጣ ቫክሲኔሽኖቹን ሁሉንም ሚስ አድርጎ ስለነበረ ሲመጣ በአንድ ጊዜ ወደ 5 ቫክሲኔሽን ሰጡት እና ከዛ በኋላ ነው መጀመሪያ ደህና ነበረ በአመት ከ2 ወር ነው ወደዚህ ሀገር የመጣው
ከዛ በኋላ ነው እንትን ማለት የጀመረውና ለኔ የማውቀው ማለት ነው። እና አይ ቲንክ እኔ አሁን ለሰዎች ምን እላለሁ እንግዲህ የራሴ እንትን ነው አስተያየት ነው፣ ግን አትሊስት አንደኛውን ቫክሲኔሽን 5 ዓመት ሳይሞላቸው አይምሯቸው ዴቨሎፕ ሳያደርግ ባይወስዱ 5 ዓመት ሲሞላቸው ትምህርት ቤት ስለሚገቡ ግዴታ ስለሆነ እንደው ያኔ ብትሰጧቸው፣ እስከዛ ግን ማውራቱን ምንንም ሁሉንም ነገር አውቃችሁት ቢሆን ይሻላል ብዬ ለሆኑ ፋሚሊ እንደዛ አድርጊያቸው። እንደውም ባለፈው ደውለው አሁንስ ብትወስድ ብለው አሉኝ። ትምህርት ቤት ትገባ እንግዲህ ጸልዩበትና አድርጉት ብዬ አልኳቸው። ሌላው ደግሞ አሁን የኔ ልጅ አሁን 15 ዓመቱ ነው እና ምግብ ላይ በጣም እንዳልሽው ዴሪ አይጠጣም። ዴሪ ጡጦ ሲያቆም ነው በዛው ያቆመው፣ ምክንያቱም ሲቀየርበት ተወው። ግን ፓንኬክ እና ኤግ በጣም አዲክቲቭ ነው። ጠዋት ላይ የመጀመሪያው እሱ ነው ስራው ራሱ እንትን ይላል። እግዚአብሔር ይመስገን ያወራል፣ ግን አይ ኮንታክት አሁንም ቢሆን የለውም እና ምግቦቹን መቀየር በጣም ከባድ ነው ብዬ አስባለሁ። እንግዲህ ከአንቺ ደግሞ ብትሰጭን ሰጀሽን እና እንፈልጋለን እንደገና ደግሞ ለመጀመር ፈቃደኛ ነን ማለት ነው። So that is your vaccine. It's $1 million question እላለሁ። ሁሉም ሰው የሚጠይቀኝ question ነው። Vaccine no way, vaccine no way. To be honest, I wish I could say yes, እሱ ነው. But there's not enough research, unfortunately. ግን ያየሁት ትልቅ ነገር especially ለአበሻ ልጆች ያንተ ትንሽ ይለያል፣ ግን ያየሁት ትልቁ ነገር is ብዙ ልጆች ከኢትዮጵያ especially ሲመጡ already vaccinated ናቸው, right? እስከ 3 ዓመት 4 ዓመት ግን ሬኮርዳቸውን ሲያመጡ እዚህ accept አያደርጉትም። and so ያየሁት ትልቁ ነገር most patients የኔ ጋር ሲመጡ ያየሁት ከኢትዮጵያ የሚመጡት ትምህርት ቤት ለማስገባት አስቸክለው በቃ you have to give vaccine ይላሉ። ግን እናትና አባት no already ወስተናል ኢትዮጵያ no ሬኮርዳችሁ በአማርኛ ነው አይገባንም መውሰድ አለባቸው። በአንድ ጊዜ በአንድ ዓመት ውስጥ ልዩነት double ይሰጣቸዋል። And so what I usually say is it's not necessarily, I don't think vaccine ሳይሆን additive አለው. You know, there's other things in the vaccines, you know. እና ስለሱ እንዳልኩት I can't get too deep into it. ግን እሱ ትልቅ ነገር ነው ያየሁት is እና what I usually recommend for my families, if you decide to vaccinate, ሁለት ስቴት ብቻ ነው vaccinate ማድረግ ያለባችሁ, which is in California and New York. Every other state you have vaccine freedom. ማለት በሪሊጅናችሁ ወይም በዶክተራችሁ ጋር ሄዳችሁ አልፈልግም I don't feel comfortable ካላችሁ ይጽፉላችኋል። But if you live in California or New York and you have to do it, እኛ recommend የምናደርገው 1 by 1 ማድረግ just ቅድም እንዳልኳችሁ ያየን reaction ካለው because ለአንዳንድ ልጆች inflammation ማምጣት ይችላል. It can cause something called brain on fire ማለት encephalopathy. And so we have to do 1 by 1. እኛ ክሊኒክ ደግሞ ፔሽንት ከሆናችሁ የቫክሲን ፕሮቶኮል አለን። ከቫክሲኑ በፊት ዲቶክስ የምናደርገው ደግሞ ዲቶክስ ፕሮቶኮል አለን afterwards. Anything toxin ምናምን ከሲስተማቸው እንዲወጣላቸው. So I can't say 100%. I wish that's my goal. Hopefully more research ሳደርግ በዚህ I want to figure out what is the actual connection. ሁለተኛ ደግሞ ምን ነበር ሁለተኛው? የሚበላው ምግብ yes. So እንዳልኳችሁ የኔም ልጅ 1-2 ምግብ ነበር የሚበላው እና ምግቡን ስንለውጥለት we had to do it very slowly. So my patients here they know ስነግራቸው overnight ምግብ መቀየር አንችልም. So for example አሁን አንድ ወተት እንደዚህ ቦትል ቢኖራችሁ መጀመሪያ የምታደርጉት አዲሱን አሁን almond milk እንደዛ ቢሆን ትንሽ እስከዚህ ድረስ 1-2 ounce almond milk ታደርጋላችሁ። then በሙሉ የሚወደውን ወተት ነው ምትበረዙት። ቀስ ብላችሁ ይሄን የጨመራችሁ ይሄን የቀነሳችሁ ይሄን የጨመራችሁ እንደዛ ነው እና ልጄ to the point የወተቱን ጀግ ራሱን ያውቀው ነበር። ከዚህኛ ልጆች sensory like አላቸው ሽታ taste even እነሱ የሚፈልጉት ነገር ያውቃሉ even ትንሽ ከለርም ቢቀየርባቸው ራይሱ ነጭነቱ ከተቀየረ አይበሉትም። that's how picky እና basically የኔ ወተቱን ጀጉን ያፈሰስኩኝ ያጠብኩት
አዲሱን ወተት እዛ ውስጥ አደረገው ነበር ለመሸወድ እስከዛ ድረስ ነበር የሄድ ነው እንደን እንዳልኩት የበረስኩኝ ፓንኬክ አሁን what I would advise is you can do gluten-free pancake mix እና start with 1 teaspoon ትንሽ next time 2 teaspoon እንደዛ በቃ እስከማያውቀው ድረስ በአንዴ overnight ከቀየራችሁበት እምቢ ነው የሚለው ደግሞም አያምናችሁም every ምግብ ከዛ በኋላ ቼክ ማድረግ ይጀምራል እና it becomes hard. And so what I say is, I'm not looking for an overnight cold turkey baka stop ለማለት ሳይሆን ትንሽ በትንሽ እና when you become a patient I go through nutrition guide እሰጣችኋለሁ ከየት ሾፕ እንደምታረጉ ምን ምግብ እንደምትገዙ እኛ አሁን almost 5 years gluten free dairy free ሆነናል እና even though this diet is not forever diet it's a sensitivity test so usually after 6 months recheck ሳረጋቸው አንዳንድ ልጆች maybe egg መብላት ይችላሉ እንደገና እሱን reintroduce እናደርጋለን ግን maybe gluten እና dairy still high ከሆነ ቴስቱ ላይ we continue it ለኛ እንደሚስማማው እናውቃለን ሲበላይ አይስማማም we see a reaction so we kept it gluten free dairy free አሁንም እና my point is that አሁን ብዙ ምግብ አውቃለሁ the best gluten free pasta the best gluten free dabbo the best ብዙ ነገር ሳለፍንበት ሳየ ነው እና ልጄ picky ስለሆነ እና so I have like a guideline I call it like picky approved guideline አለኝ ለልጆች እና አንዴ ቴስት አድርገን ምን ችግሮችን ካየን በኋላ so gluten maybe እናንተ maybe it's only gluten and soy so maybe he can have dairy and egg እና እሱን አይተን specifically ለሱ nutrition plan እንሰራለን for my patients እንዳልኩት ኢትዮጵያ ያሉ እንደዚህ አይነት maybe if they don't have access to the test I just tell them ሞክሩት gluten free dairy free እዩት at least ለ3 ወር ከ3 ወር በታች ካረጋችሁት ምንም አታዩ most likely because gluten takes up to 2 months ከሲስተም ለማውጣት so ብዙ ሰው ነፂ ለ2 ሳምንት ሞከርኩኝ አላየሁትም ምንም ለውጥ አላየሁም አቆምኩት ይሉኛል እና I always say you have to at least give it 3 months if not you're not going to see much of a difference and so if you have the opportunity ከኔጋም ባይሆንም any biomed or integrative doctor በእናንተ ስቴቱስ ካሉ ለመጀመር ትሪትመንቱ ጀምሩ ነው የምለው ሁሉ ጊዜ እና ቴስት አድርጎ መጀመሪያ don't blindly just start supplement ምግብ ምናምን ሳይሆን ቴስት ማድረግ ከቻላችሁ and if you can't you can try gluten free dairy free because እሱ አይጎዳም anybody else እሺ እኔም አንድ አይነት ጥያቄ ተመሳሳይ ጥያቄ ነው ከሱ ጋር የምንኖረው እዚሁ ነው እና ቀጠሮ ለመያዝ ስላንቺ ከሰማን ቆይተናል ዩቲዩብሽንም በጣም ሰርች እያደረኩ ነበርና አንዳንድ ነገሮች ከአንዳንድ ሰዎች ጋር ዲስከስ አረግ ነበር እና this is good this is I don't think ከኛ ጋር ሊሄድ አይችልም እኛ ይሄን ምንችለው አይደል ምክንያቱም ከልጃችን ባህሪ ጋር ማለት ነው ምክንያቱም እንዲህ አይነት ልጆች በጣም ፒኪ ናቸው ምግብ ሲመርጡ በጣም በቃ አንዳንዴ እንዴ ይሄንን እንዴት ሰርቫይቭ አደረግን እስከዛሬ የምንላቸው ነገሮች በጣም ብዙ ናቸው እና በቃ መፍትሄ ብዬ ያስኩት አንቺ ጋር ቀጠሮ መያዝ ከአንቺ ጋር ፎሎ አፕ ለማድረግ ነበርና ብዙ ሰዎችን ስጠይቅ ቀጠሮ በጣም it takes long time I don't think የዚህን ያህል ፔሸንት የሚኖረን አይመስለኝም ምናምን ብሎ ጊቭ አፕ አድርጌ ነበርና ሰሞኑን አንቺ ያለ ብሎ ቸርች አናውንስ ሲደረግ ኦኬ we have to go ብለን መጣን አሁን ልጠይቅሽ የፈለኩት ቀጠሮ ዳይሬክትሊ ከአንቺ ጋር ቀጠሮ ማግኘት የምንችለው በምን መልኩ ነው so I think screen ላይ Tofik can you type in lighthousecomplexcare.com okay perfect yeah I want to show you guys the website again basically patient ለመሆን የሚሞላ form አለ እና it will take about 20-30 minutes and not every history ነው የሚጠይቃችሁ ከልጅነቱ እስካሁን ድረስ እና እሱን form ከሞላችሁ በኋላ ከኔ ጋር ቀጠሮ ለማግኘት አሁን እንዳልኩ ይሄ ከሄለን ሾው ጋር ከቀረብኩኝ በኋላ በጣም ብዙ ሰው መጣ ከዛ በፊት maybe ነሻዲም ሲመጡ በአንድ ሳምንት ነው የገቡት it was quick በዛ ጊዜ ግን አሁን there is a wait list ግን any biomed doctor ጋር ብትሄዱ
usually 6 months up to even 1 year wait list አለ። የኔ maybe it's 2 months or 3 months I think at the most አሁን. And so I say it's worth it. እና ከኔ ጋር directly ከፈለጋችሁ you have to say አማርኛ ነው የምንናገረው. That's it. Like if you tell them English እናገር because አሁን only አማርኛ only patient ነው ማየው because ሌሎቹ English ስለሚናገሩ we want to get them in. እና እንደዛ ካላችሁ ከኔ ጋር ነው ቀጠሮ የሚያዘው. Again, there definitely is a wait list. And like I said, for especially people who came here today, if you give me your child's name, I'll definitely try to help, to put you closer up to on top of the wait list. So afterwards, if you guys want to give me የልጆቻችሁ ስም እና ግን to do that again, you have to be able to oh no, that's not the phone number. Let me tell you, it's 303-219-0030. You got it? Yes. So the clinic's number is 303-219-0030. So that's your clinic kutar now. But I want to tell you guys, it's the best way to get a hold of us is the website. So lighthousecomplexcare.com. እዛ ስትገቡ ደግሞ it will say future patient, not current but future patient. Future patient ስትገቡ intake paperwork አለ. Intake paperworkን ስትሞሉ then you'll have an opportunity to be to get in. ግን ከደወላችሁ the same thing ነው የሚነግሯችሁ because በስልክ ላይ they can't take your information. And now በጣም አሁን we are overwhelmed, I'll be honest, with phone calls. So the best way, the fastest way is to go to the website and to formun ለመሙላት እና anywhere international patientዎችም እዚህ ያሉ patient it's the same መንገድ ነው። እዚህ ከሆናችሁ if you are in Denver, Colorado, we do accept Medicaid, we do accept PPO insurance. Out of state የሆኑ Medicaid ደግሞ I do have a discount program for our community, discounts እንሰጣለን. But again, you guys can go anywhere. You can go see any functional medicine, integrative medicine. Insurance አይቀበሉም. And if I had, especially as Denver, I made sure, I said, if I'm going to see patient, I want to make sure የኔ patienቶች but insurance መምጣት እንዲችሉ because I know a lot of Abasha, not just Abasha, but a lot of people don't have opportunity. እኛ ይሄ treatment ልጃችን ስናደርግ paycheck to paycheck ነበር የምንኖረው because it was so expensive. አንድ appointment እስከ 1000 ነበር የምንከፍለው. And so it was not easy. Again, I said, I don't care. The legit will do whatever we have to do. And I said, I know not everybody has that type of means or opportunity. So, Denver we do, we do accept insurance and we do take Medicaid. Again, test to bane sahona, but laboratory sona, and then yerasacho price alacho. So I can't control that. Again, appointment tochu, I can. You guys can do. You can do that. Anything else? ማይክ የት ጋር ነው? ማይክ አይ ነው ማይኩ የት ነው? አለ? እሺ። ሰላም እንዴት ዋላችሁ? ጽዮን እባላለሁ። እኔ የመጣ ነው ከስዊድን ስቶክሆልም ነው። ሄለን ሾና ላይ ነው ያየንሽ እና ሳይሽ በቃ ውስጤ በጣም በቃ ልጄ ትድናለች ብዬ ነው ተስፋ ያደረኩት ማለት ነው። ያው የኦቲዝም ፋሚሊ የሆነ ያውቀዋል ፊሊንጉን። አሁን 8 ዓመቷ ነው ሴት ልጄ ኦቲስቲክ ዲስኦርደር ናት። እንደተባለው ያው በጣም አስቸጋሪ ጊዜያቶች አልፈናል። በተለይ እስከ 6 ዓመቷ ድረስ በጣም አስቸጋሪ ነበር። እዛ ደግሞ ያለው ትሪትመንትም ብዙ አይደለም፣ ብዙ እንትን የሚሉት ነገር የለም እና በጣም ከባድ ነው። ብዙ ደረጃ በሷ ምክንያት ብዙ ነገር እንትን ብሏል እና ከተወሰነ ጊዜ በኋላ ግን እንደዚህ ግሉተን ፍሪ የሆኑትን ስንጀምርላት አሁን ወደ 6-7 ወር ይሆናል ተሻሽላለች። በጣም ለውጥ አላት። አይን ኮንታክት ጀምራለች።
የተወሰኑ ወርዶች ታወጣለች። አሁን ሲያማት አመመኝ እንደማለት፣ ምግብ ስትፈልግ ራበኝ እንደማለት፣ በቃ እንደዚህ አይነት ነገሮችን እንትን ትላለች እና ትተኛለች። አልፎ አልፎ ግን ተነስታ ትነጫነጫለች። የምትነቃበት ጊዜ አለ እና ለውጡን አይተንበታል በግሉተን ፍሪውን እና አሁን በዛ እንትን ያለ ነው እና እንዳውም በፊት በጣም ሁለት ነገሮች ብቻ ያው ወተት ትጠጣለች እንዳልሽ ወተት ስትጠጣ በጣም ሃይ ነው እንትኗ እና ደግሞ ሃይፐር አክቲቭ ናት። ይዘናት ከእጃችን አምልጣ ብዙ ጊዜ የጠፋችብን ጊዜ አለ። ሱፐርማርኬት እቃ መግዛት ስንገባ በቃ አትፈልግም፣ ተራ በተራ ነው እንትን የምንላት። ግርግር ቦታ አትፈልግም። ልደት ምናምን ይዘናት እንሄዳለን፣ አትፈልግም። ኢቭን በፊት እኛን ሁሉ አትፈልገንም። ጨለማ ውስጥ ገብታ ጆሮዋን ይዛ ቁጭ ነበር የምትለው እና ያ እንትን እስካሁን ውስጡ ስሜቱ እንትን ይለኛል፣ ሳስበው ይረብሸኛል። አሁን ግን እግዚአብሔር ይመስገን ከሰው ጋርም ብትሆን ያው ስልክ ትፈልጋለች፣ ስልክ እንሰጣታለን። ስልክ ላይ ሆና አትሊስት ከሰው ጋር ትቀላቀላለች። የተወሰነ ቦታ መሆን ብትፈልግ ትሆናለች ከሰው ጋርም። ግን ጫጫታው ምናምን ለምደዋለች አሁን ማለት ነው እና በአማርኛ በስዊዲሽ እንግሊዝኛ ትጽፋለች፣ ታነባለች። ማንበብ ጎበዝ ናት እና ያው አንቺን ሳይሽ ደግሞ በጣም ውስጤ ስለበረታ ዴንቨርን ቤተሰብ ስላሉን እነሰልሽ ለምን አንሄድም ብለን በቃ አይን ፊት ለፊት ማግኘት አለብን ብለን መጣንና ስላየውሽም ደስ ብሎኛል። እና ሁለተኛ ልጄ 4 ዓመቱ ነው እና እሱ ደግሞ እስካሁን በደንብ አይናገርም። እርግጥ እሷ ላይ ያለው ነገር የለውም እንትኖቹ ማለት ነው፣ ግን ይሰማል፣ የተወሰነ ይናገራል፣ ግን ከዛ ዲዲዲዲ ነገር ነው የሚለው እና የተለየ ከዛ የተለየ ይሆናል የሚል ፍራቻ አለኝ ማለት ነው እና ያንንም ነገር እንዴት ነው እንትኑ ከዛ ከሚታዩት ሳይኖች እንትን በተባለ ይሄ ነገር ሊሆን ይችላል ወይ የሚል ውስጥ ፍራቻ አለኝ እና ያው እሱንም እንትን ትዋለሽ። አሁን ቀጠሮ ይዘናል ካንቺ ጋር ሮብ አለን በዙ እንደዛ ነው። ስላገኘሁሽ ደስ ብሎኛል። So happy to. So Wednesday አገኛቸዋለሁ። ስለ ሁሉም ነገር እንነጋገራለን in detail. እኔ እንኳን ጥያቄ አይደለም ግን እንዲሁ መናገር ስለፈለኩ ነው። ይሄኛው ልጅ ሲወለድ ያው ሁለተኛ ልጅ ሲወለድ ግን ደግማችሁ ከወለዳችሁ 75% እንደዛ ይሆናል ብለውን ነበር። ከዛ ያው መውለድ ፈለገችና እኔ ፍራቻው ነበርኛ እንደዚህ አይነት ነገር እንዳይመጣ ብዬና መውለድ ፈለገችና እንትን ሲል ግን ምንድነው ለሌላውም ሰው ከጠቀመ ነው። በፊት እዚህ ሀገር ያው በዊክም ምንም ምግብ ይሄንን ውሰዱ ተብሎ ይሰጣል እና ያንን እንሰጣለን። ከዛ ምን አልኩኝ ይሄኛው ልጅ ሲወለድ ነው ከዚህ ከስቶር የሚገዛ 1 ዓመት የቆየ ምግብ ወስጄ ያላበላም ይሄንን ትንሽ ልጅ ብዬ ምግብ መብላት ሲጀምር ወዲያውኑ የሚፈጨውን ምግብ አቮካዶ የሚሆን ካሮት የሚሆን ከ6 ወር መመገብ ከሚችልበት በኋላ ያለው ነገር እያነበብኩኝ እንደዛ አደረኩኝ እና ያን ነገር ሳይበላ ነው ወተትም ሳይጠጣ ምግብም ሳይበላ ያን ነገር አድርጎ ነው እና እግዚአብሔር ይመስገን ልጁ አሁን 8ኛ ዓመቱ ነው ግን ከ10ም ከ12 ዓመትም በላይ ጭንቅላቱ ፈጣን ነው እና ለሌላውም ሊጠቅም ይችላል በሚል ነው ይሄን ልናገር ያልኩት። ምክንያቱም ሲወለድ በነፃ አገኘን ብለን ከስቶር ውስጥ ወስደን የምንሰጠው ምግብ ከተሰራ ራሱ ዓመት የሆነው ምግብ ነው የምንሰጣቸው። እዛ ስቶር ውስጥ ቁጭ ብሎ ራሱ በሙቀቱም በምንም ያንን ነው ወስደን ብልቃጥ የሚመገቡት እና ያ ነገር ነው መልሰው እንትን የሚለው በሚል ነው። That's very good advice እና I will say name ሁለተኛ ስወልድ ጆሹዋ just ልክ ዳይግኖስ ከመደረጉ ነው ሜቢ 1-2 ወር ነበረች በዛ ጊዜና ብዙ ነገር ቀየረናል በሷ you know when you know better you do better ይባላል. And so it's very true, you know, fresh ምግብ, organic ምግብ, processed ያልሆነ ምግብ
ከቻላችሁ especially the first 1 year of life ጡት መጥባት instead of formula if possible. እና አዎ እና እኔ ብዙ ጊዜ when I have my patients ያቆኛል like ታውቃላችሁ ለፔሽንት ብቻ ሳይሆን የምናገረው ሌላ ልጅ ቤት ውስጥ ካለ እንደዚህ አድርጉ እንደዚህ ቀይሩ እላለሁ because I see it. I see a lot of patients who have 2 kids, 3 kids with autism and ቤት ውስጥ and it's very heartbreaking to see that, you know. እና እንዳልኩት usually especially እናት እርጉዝ ሆና ደግሞ የኔ ፔሽንት autism ልጅ አላት already 2 ዓመት ግን እርጉዝ አሉ ብዙ እነግራቸዋለሁ ራሱ በፕሬግናንሲ ነገር አንዳንድ መለወጥ የሚችሉት ወይም በቃ አዲስ toddler አላቸው እና በዛ ጊዜም ደግሞ እንዳልኩት I give advice so I'm not just the patient ብቻ ብዙ ጊዜ for the whole family ነው advice መሰጠው አንዳንድ ጊዜ ራሱ treatment if there's an infection that I know ሌላ family member ይግባባል ለነሱም herbal treatment ይሄን ወሰዱ እላቸዋለሁ ወይም ዶክተር ጋር ሂዱና ታከሙ እላቸዋለሁ because I understand that if you only treat the child እናትና አባት ይሄ ኢንፌክሽን ካላቸው ይግባባን እንደገና and the child reinfection ነው የሚመጣው so በጣም ጥሩ that's very good advice እና እኔም you know ለራሴ ለሁለተኛዋ እንደዛ ነው ያረኩት ብዙ ነገር ነው የለወጥኩት እና እንዳልከው እሷም በጣም ታነባለች ጓደኞቿ she's very ahead of her grade እና it's ጥሩ advice ነው ሃይ ሰላም ሰላም ስሜ ሰላም ይባላል ሄሎን ሾው ላይ ነው መጀመሪያ ያየሁሽ እንዳየውኛው ፎርሙ ሞልቻለሁ ኦንላይን ላይ ልጄ አሚን 2 ዓመት አልሞላውም ፉሊ ዳያግኖሲስ አልተደረገም ምክንያቱም we still waiting ግን I see some kind of sign of autism ሌሎች ልጆች አሉኝና sorry I'm getting emotional ከልጆቼ በታች ሆኖ ነው ማየው ማሚ ብሎኛ ያቀም ቢቱ አሁን it just shows some kind of sign ማለት ነው ያየሁትኝ 7 ወር አካባቢ ላይ ነውና አይ ኮንታክት አያረግም መጀመሪያ ያረግ ነበረ all of a sudden ቆመ እና እግዚአብሔር በዚህ ውስጥ እናልፍ እንትን ካለን እንግዲህ ያው I have to be strong and you know push myself forward ልጆች አለ ሌሎች እንደዚህ አይነት ችግር የለባቸውም አንቺን ለማግኘት በጣም ማለት ሄሎን ላይ እንዳየሁሽ በጣም በቃ full of hope ሆኜ ወዲያውን ፎርም ሞላሁኝ ማለት ነው እንትኑ ላይ ኢመርጀንሲ እንትን ነው ኢትዮጵያ መሄድ ነበረብን right after ሄድን ማለት ነውና ስንመለስ ምንም ነገር ያገኘነው ነገር የለም አንቺን ስፔሲፊክሊ ማግኘት ስለፈለኩኝ አማርኛ ስፒከር ብዬ ነው የገባሁትኝ so I don't know how long do I have to wait or ሌላ እንደገና ፎርም መሙላት አለብኝ እሱ ነውና he's not a picky eater ግን ይበላል ሁሉ የሰጠነውን ነገር ድርቀት ግን አለው የተለያየ ልጆች የተለያየ ነገር ስለሚሉ ማለት ነው ድርቀት አለው ear infection ብዙ ጊዜ ይመላለስበታልና I know I heard you saying that too እንደዚህ አይነት እንትኖችና ምንድነው አሁን ቶሎ ማድረግ የምንችለው ቫይታሚን B12 እና ቫይታሚን ዲ ጀመርንለት right away አንቺ ያው ሰፕሊመንት ስጧቸው ስለምትይ ማለት ነውና I know thank you so much for your time and helping the community to get this be aware. Okay, well thank you so much for coming and so most likely formun ከሞላሽ እና እንዳልሽው maybe ኢትዮጵያ ከሄዳችሁ የኛ office most likely አንዴ ወይም ሁለቴ ይደውላሉ if they don't get a response back they go to the next patient and I always tell my patients it's persistency ማለት call every week ግን እናንተ already ቆይታችኋል formun ከሞላችሁ እስካሁን ድረስ መግባት ነበረባችሁ so again እዚህ ያሉት ሰዎች like I can't promise this to everybody ግን እዚህ ድረስ የመጣችሁ ሰዎች if you've already filled the form or formun እንሞላለን ሱን ካላችሁኝ at the end ስማችሁን የልጃችሁን ስም first name last name እና birth date ከሰጣችሁኝ I can tell my scheduler እና እንዳልኩ እናንተ you've waited obviously so I think it's just finding your name and not to get you scheduled yeah and now one thing I will say too is በዚህ እድሜ it's the perfect age because between the age of 2 until about 6 the brain በጣም ነው develop የሚያደርገው almost doubles in size and I always say early intervention በምንም ነገር even speech delay ቢሆንም early intervention is key and so I know it's hard to accept ይሄ ነገር ግን በጥሩ ጊዜ ነው ያገኛችሁት I have a lot of patients you know like that are older that
yes, we see good results. Again, the younger they are, the more chance we have of recovery. Yeah. አመሰግናለሁ። ስሜ ትዕግስት እባላለሁ። ያው አንቺ ቀደም እንዳልሽው ራሳችን በቤታችን ባይሆን በአካባቢያችን ይሄ ችግር የሁሉ ቤተሰብ የጓደኛዬ የእህቴ ችግር ሆኗልና የግድ መምጣት አለብኝ ብዬ ነው የመጣሁት። እኛም ያየንሽ በሄለን ሾው ላይ ነው። እህቴ ኢትዮጵያ ነው የምትኖረው። አንቺ ያልሽውን ነገር ጀምራ በጣም ለውጥ አየችና በየቀኑ እየደወለች እኔ እሷን ባገኝ ልጄ ይፈወሳል፣ አንቺ ግን ምን ሆነሽ ነው ትለኛለች። እና ወተቱን ሲያቆም አይ ኮንታክት ጀመረ፣ ቃላትን ማውጣት ጀመረ እና ብዙ ነገር ጀመረ እና እንዴት ላድርግ ምንድን ነው ካሁን በኋላ ይሄን ለውጥ ስላየው ሌላውን ሁለተኛ ስቴፕ አሁን እንትን መስጠት ትችላለች፣ እዙ ላይ እንትን ማድረግ የኢንተርኔት እንትን አለ፣ ችግር የለባትም፣ ሁሉ ነገር ትችላለች። እኔም ደግሞ የሚያስፈልገውን ከዚህ ላደርግላት እችላለሁ፣ ሚላክ ነገር ምናምን እና እንዴት ነው እንትን ማድረግ ምንችለው? እና ደግሞ ሁለተኛ ጓደኛዬ ናት እና የጓደኛዬ ልጅ ነው፣ ካንሳስ ነው የሚኖሩት። እነሱም እንደዚህ በጣም ነው የሚፈልጉት ሊያገኙሽ እና እንዲያው ስማቸውን ወስደሽ እንትን ብትይ። እሺ አመሰግናለሁ። ተባረኪ። እግዚአብሔር አምላክ ዘመንሽን ይባርክ። ተባረኪ። Thank you. So ለህትሽ ልጅ አንቺ እዚህ ከሆንሽ so I have a few family እንደዛ እዚህ ሆነው ኢትዮጵያ family member ኢትዮጵያ ሆነው እዚህ የሚኖሩ እና one thing you can do is if she has internet access we can have a meeting ማለት አንቺ እና እሷም ዙም ውስጥ ገብታችሁ ሚቲንግ ማድረግ እንችላለን። I have one patient example መሰጣችሁ። አበሻ ናት፣ ቤተሰቧ እዚህ ደንቨር ናት። የኔን I think ስለኛ ክሊኒክ ሰምታ 1 ዓመት የሆናቸውን እና they are in Norway እና they live in a refugee camp ነው የምትኖረው። እንዴት like ጠንካራ እናት እንደሆነች ከሬፊጂ ካምፕ ኢንተርኔት ያገኘች የተደበቀች ከሬጋ አፖይንትመንት ታደርጋለች እና ከዚህ I think እህቷ መሰለችኝ እና እሷ because ቴስት ምናምን መላክ አልችልም እዛ ሬፊጂ ካምፕ ስለሆነች so everything treat ማድረገው እሷ በሲምፕተም ነው። ልጄ እንደዚህ ችግር አለው ስትለኝ ሪሰርች አድርጌ ኦኬ ይሄንን ሞክር እንደዚህ እናድርግ እና ነገርኳት። usually በቴስት ነው ማድረገው ግን we can do by symptom ትሪትመንት ማድረግ እንችላለን ብዬ ጀመርንላት እና ብዙ ለውጥ አይተናል። እሱም ተረጋጋ፣ መናገር ጀመረ፣ ሬጉላር ክላስ ገብቷን እና even እዛ ሬፊጂ ካምፕ ሆናም we've seen a lot of progress. So like I said ኢትዮጵያ ያሉ ፔሽንቶቼ eventually my goal is to go teach is that to help those doctors እዛ እንዲታከሙ ግን እስከዛ ድረስ I do have a few patients in ኢትዮጵያ እንዳልኩት means ካላቸው ወይም አንቺ እዚህ financially ማድረግ ከቻልሽላቸው መላክ መጀመር እንችላለን and we can go off of like symptoms and things like that. ለጓደኛሽ ደግሞ እንደነሱ እንደነገርኩ just sign up online and let me know their name and we can figure it out. Yeah. ግን ለውጥ ማየቷ በግሉተን ዴሪ ፍሪ በጣም ደስ ብሎኛል። እኔ ቆሜ ነው የምናገረው እና በጣም ያለሽን ትህትና በእውነት እግዚአብሔር ይባርክሽ። አንቺን ለማግኘት አብረውኝ ሌሎች አብረውኝ ያሉ ወገኖች ናቸው ያንቺን አድራሻ የሰጡኝና ስማቸውን መጥቀስ አያስፈልገኝም። ወንድሜ ግን በጣም አሁን ሳየው ነው የተረዳዋቸው። በእውነት በጣም ማለቅስኩኝ። በቃ እስከዛሬ እንደዚህ አይመስለኝም ነበር እና እግዚአብሔር ግን መንገድ አለው። ምን ይሉኛል በቃ ያንን እሱ ነው ተከታትሎ አይቶ ደግሞ ልጆቹን ሳያቸው በቃ እኔም የ3 ልጆች አባት ነኝና ቲኔጀርስ ግን በጣም አዘንኩ። በጣም ቆንጆ ልጆች ግን ቃል ያወጣሉ፣ ስሜን ይጠራሉ እና የሆነ ተስፋ እንዳለን በጣም ያንን ስለሰነቀ ነው የመጣው። እዚህ መጥቼ ማየት አለብኝ ብሎ ነውና
በዙምም ቢሆን ዛሬም ይሄ ነገር ደግሞ እግዚአብሔር ለኛ እንዳዘጋጀው አመንኩኝ። ምክንያቱም እሱ በተለያየ መንገድ ነው ይሄንን ለማግኘት ሲነግረኝ አላመንኩኝም ነበር። ሳይሆን ነው ያለቀስኩት። ችግሮቻቸው የገባኝ አሁን ነው የገባኝ። እና ትህትናሽ በእውነት ከፊት ለፊትሽ ፈውስ ነው እየቀደመ ያለው። አሁንም በእኛ በኢትዮጵያንም በኤርትራን ኮሚኒቲ ሊሰራ ያለው ነገር ስላለ ይሄ የዚህ እውቀት ስለሌለን እየደበቅን ነው፣ ብዙዎቻችን እየሸፈንን ነው። ማወቅ ይሄ ምንም አልነበረም፣ ለእግዚአብሔር ቀላል ነገር ነውና ጌታ ይባርክሽ። የአንቺ ፈውስ ለሁላችንም ፈውስ ነውና ሳልናገር እንዳላልፍ ብዬ ነው። ተባረኪ። እሺ ትንሽ ለመጨመር እዚህ ጋር ብዙ ጊዜ ሰው ይጠይቀኛል፣ ነፂ how do we help ምንድን ነው ማድረግ የምንችለው? እና ትልቁ ነገር መጠየቃችሁ እንዳልኩት this is a ministry እና ጸልዩልኝ። it's not easy። ዛሬ የሰማችሁት ነገር ጥቂት ነገር ነውና it's hard to hear this አይደለ? እዚህ ስቶሪ ስንሰማ ግን every day 10 to 12 patients ይሄ ነው የምሰማው እና ቀላል አይደለም ለኔ። ግን እግዚአብሔር አጠንክሮኛል ለዚህ እና እናንተም ጸልዩልኝ እንድጠነክር እና ወደፊት ለመሄድ you know there's a lot of people who don't want this. They don't በሜዲካል ኮሚዩኒቲ ለአውቲዝም ትሪትመንት የለም ይሉ አሉ። እኔን you know መዝጋት ይሞክራሉ እንደዛና እንዳልኩት ራሱ ዶክትሬቴን የተመለስኩት ለዛ ነው። በቃ ከነዚህ ዶክተሮች ጋር ለነሱን ኮንቪንስ ለማድረግ እና አስቤው ሳይሆን እግዚአብሔር ነው ነፂ ከነሱ ጋር ቴብል ላይ መቀመጥ ከፈለግሽ you need to get your degree, you need to go back, you need to do the research. And now that's what I'm doing. ግን full-time work, full-time school, full-time mom ቀላል አይደለም to be honest. ግን እናንተም just pray for me. And now thank you so much for having me. Thank you ነፂ። በመጀመሪያ እግዚአብሔርን ትልቁን እግዚአብሔርን የረዳንን ያገዘንን እናመሰግናለን። በመቀጠል ፓስተር ቴንክ ዩ ሶ ማች እሺ ብለው ፈቅደው ለኮሚኒቲያችን ይሄ ፕሮግራም እንዲካሄድ ስለፈቀዱ፣ ሌላ የእህቶችና የወንድሞች ህብረት ቴንክ ዩ ሁላችሁንም። በዴንቨር እና አካባቢ የምትኖሩ እንደዚህ አይነት ልጆች እንደዚህ አይነት ችግር ያለባቸው ልጆች ያላችሁ እኛን ኮንታክት ማድረግ ትችላላችሁ። አንዳንድ ሪሶርስ አለ እሱን እንሰጣችኋለን። እና የነፂን ደግሞ ፍሪደም ስፒክስ ዩቲዩብን ሰብስክራይብ አድርጉና አንዳንድ ነገሮች አፕሎድ ስታደርግ ከዛ ላይ ቀጥታ እንድታዩ ማለት ነው። ነፂ ከሌለሽ ጊዜ ላይ ስለሰጠሽን በጣም እናመሰግናለን። ቴንክ ዩ። እግዚአብሔር ባርካችሁ። እሺ ጌታ ይባርካችሁ። ስፔሻሊ ነፂን ጌታ ኢየሱስ ይባርካት እና ለዚህ ስለደረስን እግዚአብሔር ለዚህ ስላበቃሽ እናመሰግናለን። በኮሚኒቲያችን በተለያየ ነገር እንደዚህ አይነት ሰዎች ቢሰጠን መድረስ እንችላለን። መድረስ ያለብን ነገር ቆመን ጸልየን ለሷም ከዚህ በኋላ ስፓኒሽ ኮሚኒቲዎች እዚህ ይጠቀማሉ። ይሄን ቢልዲንግ አሁን አይደለም የሚጀምሩት፣ አትሯሯጡ፣ ቀደም ብለው ስለመጡ ነው ይጀምራሉ። ጌታ ይመስገን። ሁላችን እንጸልያለን። ሃሌሉያ። ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ክብር ለአንተ ይሁን። እግዚአብሔር አባት ሆይ በዚህ በሽታ ውስጥ እግዚአብሔር አባት ሆይ ለሚሰቃዩ ህፃናት፣ እግዚአብሔር አመን ለሚሰቃዩ ወላጆች፣ እናቶች፣ አባቶች እግዚአብሔር አባት ትርጉሙም በሽታውም ሳይገባቸው የሚጨነቁትን በሙሉ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር በመንገድ እንድታበጅላቸው
ፈውስን እንድታመጣላቸው በኢየሱስ ስም እንጸልያለን። እግዚአብሔር አባቷ ነፂንም እግዚአብሔር እየባረክ እንድትባርካት አይምሯን መንፈሷን ሁሉ እንድታጠነክር እግዚአብሔር እውቀት እንድጨምርላት እግዚአብሔር ለበረከት እንድታረጋት በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ለወላጆችም ትዕግስትን ስጣቸው። እግዚአብሔር አባት ለኛም ደግሞ እንደ አባት እንደ ወንድም እንደ ልጆች ደግሞ ተሰምቶን ኮሚኒቲያችን መጥቀም እንድንችል ወላጆችን የምናሳርፍበትን ትከሻ እንድሰጠን በኢየሱስ ስም እንጸልያለን። ከመፍረድ አውጥተህ ወደ መጠንቀቅ ወደ ማሰብ አይምሯችን እንድታደርግ በኢየሱስ ስም ጸለይን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። በመጨረሻ መልእክቴ ወንድማችንን ካሌብን ታገኛላችሁ። ኮንታክት ማድረግ የምትፈልጉ ሰዎች ስማችሁን አድራሻቸውን ለሱ ስጡ።